تقال يا تشات تكتكتو حوزا قيطا بتازمانار ببادو وداچن يابلو اني نال جي لجينم چمر لجينم چمر ادامن تكو بنغراچ لا ريفر ياقال انياو لك قينا طابيا ود منامن سوتش ريفر نل ريفر بقى هيد يت يت دمو ليد واغو تشالو مفتات እንዲነቀ በግራዋ መታጠባለብ እኔም ብቻ አይደለም ብዙ ጓደኞቼ ወስ ይጃሳጥብ ያለው ዛ በግራዋና በሎሚ ላቀጭ እዚህ ጋር ተቀምቀብኝ በእጣን ነው የሚፈረድብኝ በጉ ንጹህ ልጅ ነው ታብይ እጣኑ እንዲጨሳል እሷ ተነብይላችኋለሽ ለምን ይሄን ይሄን የሚያካክል እባብ እየመጣ ለሊት አብሮ ነው የሚያድር በእባብ ገለጥልሃለሁ ስላለኝ እዛ ድቤ ሲመጣ ከቀይ ባህር ቀጥታ ፊዚካሊ እሚያሽካኩ ሴቶች ቆንጆ ቆንጆ ሴቶች ይመጣሉ መኪናውን እኮ ይነዳሉ ዛ ከተማ ላይ በነገራችን ላይ ማለት ነው መናፈስቱ ማለት ነው አመድ ላይ አስተኝተው ነው ያጣሉ ሲነጋ አመድ ላይ 3 4 ቀን ከአመድ ላይ ተነስቻለሁ ሲነጋ ከዚህ ጋር ላንድ ክሩዘር መኪና መጥቶ እንዲና እንዲያስረው እግዚአብሔር ፍቶኝ የምነግረው እንዲና እንዲያስረው እዚህ ጋር መጥቶ እዚህ ጋር ሰለ ሻምበሶ የሚባል የወንዳንጋፋ ነው የወንዳንጋፋ ነው ሻምበሶ የሚባል ማርያም ጅጁ ደግሞ የሴታንጋፋ ነች ይሁን ተኩላሽ ማለት ሌዝቢያንስ ማለት ነው ተኩላሽ ያሱ መንፈስ ያረፈባቸው ሰዎች የወራ አበባው ላይ ያሉ ወንዶቹ የወራ አበባው ላይ ያሳያቸዋል አንተ አለች አንተ ትክደናለ ለዛውም ጠላታችን ትሆናለ አለች አንተ ስክስክ ብያለቀስ ስክስክ ብዬ እኔ አልከዳሽም በነገራችን ላይ ብዙ የኢትዮጵያ ባለሀብቶች እንደው በእግዚአብሔር ፍቶኛል ማለት የሀብታቸው ምንጩ ብዙ ማለት ነው ምንጩ ሁለት አንዱ ሰርቀው ነው ሁለተኛ በድግምት ነው መድኃኒት ያበላኝንም ደብተራው አሁን ልንገር ሶስት ቪትስ አለ አሁን አንመቻመችም በቤተክርስቲያንስ ማንንም ማጭበርበር የለበት ሄጅ ያገኘሁት እኔ ኢየሱስን ማገለግለው ካየዋቸው አማልክቶች ስለበለጠብኝ ነው ስለሰጠኝ ልጆች ስለሰጠኝ ኑሮ ስለገንዘብ ስለምናምን አይደለም እኔ ካየዋቸው አማልክቶች ስለበለጠብኝ ከዛ በሚቀጥለው ቀን ያም ተመለስኩ ሐሙስ ይዘና ተባልኩኝ ሐሙስ ቀን ልጅ መጣ ማራና ስንት አመቱ ነበር ያኔ ህፃን ልጅ አረ 6 ወር ምናምን ደግሞ ለህቴ ማነገርኳት ምን ታሪክ ይጂ መጣው እዛው በሉብኝ ማለት ቡዳ በላው ዘው ከዛ 10 ምናምን ቀን ሐውዛ አንተ አጋንንት እኮ ክፉ ነው ሐውዛ ታቃለ የጫት ጫት ተቀጥቅጦ ሐውዛ ቂጣ በጣዝማማር በባዶ ወዳችን ይያበሉ እኔና ልጄ ልጄንም ጭምር ልጄንም ጭምር አባ እማማ ይባላሉ ጥቁር ሴትዮ ናቸው ኮተቤ አንዲ ፈቱን አልቻሉ ባስራ ምናምን እኛው ቀን ተመልሼ መጣሁ ልጄ ተበልቶብኝ ማለት እሚገርም ነገር ቀያሪ ልብስ የለኝም አለዝም እዛ ግዜ ይሄን ምስክርነት በጣም ልቤን የሚነካኝ መጣ እንደው የዚህ ቦታን እንደው አንድ መስከረለ መስከረለ ከዛሬ 8 አመት አካባቢ ወይም 9 አመት አንድ አገልግሎት ወደዛ አካባቢ ተጠራው ለሄድ ላገለግል ማለት ነው ሲሄድ ያስኩት መኪና ኒቫ መኪና ነው ኒቫው መኪና እዛ ኮንፈረንስ ላገለግል ስለደርስ ኒቫው ገዝቼው ንስር መኪና መሸጫ አለ ወዳጄ አበራ አሊ በጣም ማከብራቸው ቤተሰቦቼ ማለት ነው የሚረዱኝ ማለት ነው የሚረዱኝ በጣም እና የሚገርም ያን መኪና ሰጥተውኝ 11 ሰዓት ነው የገዛሁት 11 ሰዓት ነው የገዛሁት ከዛ የነዳሁት ይልኩኝ ለካ መኪናዬ አንድ አይን ነው የኛው መኪና ኒቫው ማለት ነው እዛ አገልግዬ ልክ ስደርስ የጠንቋዩ ቤት ወደ ቸርች ተቀይሯል ብራዘር የጠንቋዩ ቤት እዛው ጠንቋዩ ቦታ አሁን ቸርች ነው ያለው ቤተክርስቲያን እንዳልኩ የፓስተር ጉቱ የሚባል እዛ እኔ ያኔ እዛ 15 ቀን የከረምኩበትን ህይወት የዛሬ አመት አንድ ጉባኤ ላይ አወራ ነበር እንዲውኝ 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 ያልኩኝ እሚገርም ነገር
عند بالنا ميستوج لجاتشو مزا ينيا بيتا كريستيان كيبورد ماشي يسقالو امي غيرمي يا ماما يا لجي لجي نو يا لجي ام اياتي تكونيتشاني اياتي امي كواستاوساتشو الله منامن هذا يا سو مالنو انغدي ماما لجيم تلوطو مالنو ما زرمان زراچو ودا جيتا متو كون مال اغنيوت أمام ما قا تملا اللسك مفتيات تاو أونم عند التصر كله كم ما قا أونم إريفر تسافلي وسن مبال وسن سيدمر دمو عدال مبال يقولوا يركوس منفس عدال أنت كم بنقدر أشيل إريفر أقل إني أقول لك كتئنات أبيع وده من عمل سويت إريفر منه إريفر ما كهيد يات يات دمو ليد وهاكو تشلو مفتات سوف يقول لك يا لولي ما يفهم يصاف لك ولا لو يا جانت بوتانو اري ودل لوال كذا ولا يتلاقوا بيلا بيلا بوليس بيلا داغتو لاي كجربا كابو بيتا كريستيان دياقون ينبره لج كوبللو تفرع ميبال لج منفس وردوبت زايرو زو سري انت اسو دمو ياسكفلون الناس جبو يكن تكبال ما جبي اقول له تكفل الله ما جبي اكفله كفيه بقى يني ابات منا منو ملو تسقايو اذا اذا دمو اندي لك بغراوا متطاب الله انهم بتو ادلهم بزو غادنيوچ يوسي جاسات ديالو اذا بغراوا انا بلومي بغراوا انا بلومي غدي اهو اينن كله مناوراو فانتاسي تاريخ فترن سوون لماسدمه ما ادلم زاريم بچلما هيوتو يالو وگنوي سلالو مكاتب ليلى امنت لاي سوج كسيطاناوي اغانت اند سيفووسو تملكتنال زاريم چلما وست يالو سوج منالبات ايهنن قلمنس كتملكتو يالوبتن هيوت بتكل اندي مرمرو سلا تفلهغه نو مكاتب ليلوچ حيمانوتاي نغروش لاي من نملكتاچو نغروش يالو قدام دالكو سيطان بلص نو كلاوكبت اندفلك نو ميقلدب ازيغا برانا هيوتن ياسايا انت اندالكو معناتنا بچلما هيوتو تنا مياسكيده اندزام هونو كن سيطان يلم بلو ميامنو سوتش حالو بوحالا ننسالن يلم بلو سلام ميامم نو كذا چلما هيوتو اما يوتوت سلازي ازا هيوتو است يالو سوتش اهونم تكرتا ادرغو يراساچوني اندي مرمرو ماسغنزب سلافلكو نو قتل كوزو چمركو ازا مدربا وين سفر عيالي يمتبال سيطة دينا سمانا سوات تندابو كرام تلاي ماتريك اندوس سكوي ينوركوت مكانيسا نميا مكانيسا كتشيرو مقا دنبوس بو ينوركوي مرچ على جانب بايسا إننا يمرچ عقابيو ليكبالي كارب تلاي وين سفر عيالي بيسا تاكات نبر كذلك يتسفرين لما يرمكو علاق عتم وين سفر عيالي يمتبال لجاتشن عالج من فشنا نظامي الشي الشي كذا تنساو غزين دا كنت تشكا كان نا تشكا غريتي هوتيل تكرايو هنا ما تبقىني كذا قال دنزل يملك متى بذا زمان اندا صغور بيت نبر يبيعو صغور بيت لاي مور مناچ يا صغور مناچ يسرع تيدي يبان لي نامي مورد نا فتتبي ብር ስላልከብኝ መሞደር ጀመርኩ እንትን ማለት ነው ይሄ የጸጉር የቶንዶስ መናጭ ማስተካከል ጀመርኩ እንዲያልኩኝ ህልም መጣ ቀጥላል ከዛ ቀጥላል ሃርትሼክ የምትባል ከተማ ነው የሶማሊያ የኢትዮጵያ ሶማሊያ ወጣ ከጅጅጋ ቀጥ ሃርትሼክ ገባው እነ መላኩ ምናምን የሚባሉ በምን አለ ይችላልኛ እነሱም እንደዚህ ያው ያሉት ናቸው ገልማ እየገባ ነው ገልማ ገባ ገልማ ማለት ምን መልከ ከዛ እዛ ጥቂት ቀን ጸጉር ቢሰራውኝና እሚገርም ነገር በኮንትሮባንድ መኪና 200 ምናምን ብር ተከፍሎ ወደ አርጌ ሰፈጓዝ የዛን ቀን ጫካ ለጫካ ነው መኪናው የሚሄደው ለሊት ላይ ተነሳው አስቆሞ መኪናው ሰዎች አወረ ኢትዮጵያውያን ኢትዮጵያውያን አወረ እኔ አላስቆመኝ መኪና አስቆመው መኪና የሶማሊያ ኬላ ላይ አስቆመው ኢትዮጵያውያን መኪናው ነው አንተ አልወረርከው ከጥላ ተባ አርጌሳ ምትባል ከተማ ነበርው
أركيسا يوئم مناموس متسارة عن السيد عندزي بكا سوّج تنادرب كأركيسا أولا إن من يتبكر مقوازا الناس أيين أدر عن دنيانا go, eat, تقوازا بني كذا كأركيسا كأتتا بربرا بربرا دب مسئل ساعات مشاكي ساعتين مو أركيسا لدي شاكت ساعتين كشت كوالا كأتتا أرتشك متبال كتما درسك ما يه إثيوبيا نا يه سوماليا بوردر نج نازا ملاكو ميبال وندم أغني أنا بمنا أون تزتزيل يعني نا قلما يتسلم كده قلما هو غير كون ملاكو رسوك نقدر نبرو كذا أقول مسألة جمر كون أقول بيت يه سرعة ونداو كت أبك على هلمين ميتاينين سندلين يجلا كوس كون أبك على كذا فلتر متو منا من برتكفلنا يتوسلك أنك قوي بوالك أتتا جزو جمر كون وده سوماليا مانه ወደ ሶማሊያ በጣም የሚገርመኝ ያን ሁሉ ጫካ በለሊት የተጓዘን ሲነጋጋ አንድ ቦታ ላይ ጫካ ኬላ ላይ ደረሰ ኢትዮጵያኖችን መልምሎ አወረዷቸው እኔን ለፋሉ ምንም ለፋሉ አርጌሳ የምትባል ከተማ ገባው አርጌሳ አንድ ዩኤን የምትሰራ ሴት ፕሮቴስታንት የሆነ ሴት አገኘችኝ ቤቷ ደግሞ የምትሰራዋ ሴት አንድ ቀያጨተኛው ግን አውሊያ ነው የምታመልከው ከዛ ከዛ ምድር ላይ እኔ አልፈራም አባቴ ልቆይ ነው ምናምን ነው ምለው አባቴን ሰውና አባቴ ልቆይ ነው ምለው በየቀኑ ማለት ነው ከዛ ሰዓቴን ሸጬ አርጌሳ ላይ ወደ በርበራ ተጓዝኩኝ በርበራ ደረስኩ እዛ ምድር ላይ ኢትዮጵያኖች የሚተዳደሩበት ስራ ቢዮሌና ዶቢሌ የሚባል አለ ከመርከብ ስራ ውጪ መርከበኞች ደግሞ አሉ መተው የሚያርፉበትና ቢዮሌ ውሃ ማመላለስ ነው ዶቢሌ ደግሞ ልብስ መተኮስ ነው ስለዚህ እኔ ይሄን ስራ ፍለጋ ሲሄድ ታምነኛለ ኦፋብኮ ባቱ አስፋው ላይ ተቀምጦ አቃቂ የነገረኝን ያቺን ውፍ ሰፈር አያሌውን አገኘዋት በርበራ ላይ አገኘዋት ውፍ ሰፈር የሚገርም ነገር አዲስ አበባ ላይ ታቀው አውሊያ ነው ግን የምታመልከው አውሊያ ነው የምታመልከው ቴዲ የሚባል ወንድሟ በዛ ዘመን ጅጅጋ መናሃሪያ እንደሚሰራ ነግራኛለች አለማየው የሚባል ባል ነበራት እዛ እነ እሙ ምናምን የሚባል ተከታታይ ባራኔ ነገረች ያው ያባቴ ልጅ ሆነች እኮ እንዴ ያባቴ ልጅ እኮ ነች እንዴ በቃ እና ለኔ አላመለከተኝም ልክ ሲያመለከተኝ አክት አረጋለሁ አለች ከዛ በኋላ እስከሚያመለከታት መጠበቅ ነበርብኝ ከዛ ቡና ይፈላል ለማመናል ማታ ይለማመናል ከዛ አንድ ቀን አንድ ቦታ እንሄዳለን አመልክቶኛል ብላ እኔ በህይወቴ እንደዛ አይነት ሰው አይቻለቅ እስካሁን ወፍራም ረጅም ጥቁር አሚና የምትባል ሴት ቤት ዛኝልች ቀይ ባህር ፍለፊታችን ነው ያለው የአሚና ትልቅ ቤት ፍለፊት ነው ያለው እዛ ይዛኝ ገባች ፎጣ ያረጉ ከካናዳ ከምናገር የመጡ ሶማሌዎች አሉ ብዙ ህዝብ አለ ከዛ ውፍ ሰፈር ሶማሊኛ ፐርፌክት ነች ከዛ መጣ በጉልጃችን መጣ ተባለ you know በጉልጃችን አዎ እኔ አሁን 43 አመት ነኝ ላቀች ኢትዮጵያ እዛ ዘመን ይኖር አልተሰማኝም እና ላቀች የሚባል ነገር ምድጃው ይሄ በጌታ ፍቶኝ የምነግረ እዚ ላይ ተደርጎ እኔ ቁጭ ብዬ ጫትን በላለሁ ማለት ምድጃው እስከ ከሰሉ ማለት ነው የሰራዊት ጌታ እግዚአብሔር ፍቶኝ የምነግረ ማለት ነው ላቀች እዚ ጋር ተቀምጦብኝ በጣን ነው የሚፈረድብኝ በጉ ንጹህ ልጅ ነው ታብዬ እጣኑ እንዲጨሳል እሷ ተተነብላችኋለሽ ለነሱ ተናገራለች ምንም ምክንያቱም ርቀት አለው እዚህ ጋር አርጋ እኔ ጫቴን ነው መቀማው ምንም እንትን የሚለኝ ነገር የለም ማለት ነው በቃ ላቂጡን ስትይዘው ማለት ነው ቂጡ እዚህ ላይ ሆኖ ይፈረዳል ብራዘር እውለ ዛሬ ሚስቴና ቀፌ ስተኛ አንዳንድ ጊዜ ያለቅሳለሁ በዛ ጊዜ ይሄን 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 የሚያካክል እባብ እየመጣ ለሊት አብሮ ነው የሚያድረው በእባብ ገለጥልሃለሁ ስላለኝ አቡበከር የሚባል እብድ ነበር እዛ ምድር ላይ ወዳጄ ጓደኛዬ በርበራ ላይ ከዛስ አሚና ጋር ከገባው በኋላ ውፍ ሰፈር አትፈልገኝም በአሚና ተሰራብኝ ጀመር ከአቡበከር ጋር ቀይ ባህር ዳር ላይ መርከብ ዳር ላይ ሆቴሎች አሉ እዛ ትርፍራፊ እየለመንን ማለት ነው ኦሬዲ እኔም ራሴን እየሳትኩ መጣው አቡበከር አለ በቃ ጸጉር እንዳትቆረጥ ያ ጸጉር እኮ እያደገ መጣ በቃ እያልኩ ዛመር ብቻ
አንድ ነገር ልንገር ሰው ላያምን ይችላል ያየን ግን እንናገራለን እዛ ድብ ሲመጣ ከቀይ ባህር ቀጥታ ፊዚካሊ እሚያሽካኩ ሴቶች ቁንጆ ቁንጆ ሴቶች ይመጣሉ የሰራዊት ጌታ እግዚአብሔር ፍቶኝ ምን ነገር ማለት ነው መጣው ቁጭ ብለው አሽካክተው ካንዳንዶቹ ጋር ወድቀው በአካል ያያያናቸው እግራቸው ግን እግራቸው እንዲጉብጥ ያለ ነው እግራቸው ድሬ ከባህር ከቀይ ባህር እባብ ነገር ያለው እባብ ያቀፉ ነበር መተኛ ይቅማሉ ያሽካካሉ አንደኛ ላይ ቆንቋል ይችላል ያሽካካሉ ምን ይላሉ መኪናውም እኮ ይነዳሉ እዛ ከተማ ላይ በነገራችን ላይ ማለት ነው መናፈስቱ ማለት ነው እኔ ሩቅ አትሂድ እግዚአብሔር ሁሉ ነው ያደለ ይዘውን ሁሉ ወጥ ያቃሉ አመድ ላይ አስተኝተው ነው ያቃሉ ሲነጋ አመድ ላይ 3 4 ቀን ካመድ ላይ ተነስቻለሁ ሲነጋ ወጥተው ሴቶቹ አንድ ልጅ ያለው ልጅ ሙሐባ ነው ምናምን የሚባል ልጅ ነበር ወንድ ልጅ ያለው እዛ ምድር የሚያመሳስልን ታሪክ በዚህ ሰዓት አንድ ነገር ልንገር እግዚአብሔር ይፈልገኝ ነበር ዛሬ በጣም ማገለግልበት አንዳንድ ቦታ ገዳምም እየገባው የምሰጠው የማላፍርበት አንዱነት አለ እዛ ያለው ሁለት ሰዎች ወደ ነው ይመጡ ሁሌ ከኪሴ የማላጣው እቺን መጽሐፍ ቅዱስ እንዲች አይነ መጽሐፍ ቅዱስ ሰጡኝ ጌዲዮናዊ የሚባሉ እኔ ራሴን እየሳትኩ ነው አው መዝሙር ታቃል ከዛ ሰጡኝ ዛሬ እዛ አገልጋይ ነኝ በኢንተርናሽናል ደረጃ ይሄ ሰጡኝ ምንም አይደለም ለኔ ከዛ አምሮዬን እየሳትኩ መጣው ከአቡበከር ጋር መዋል ጀመረ በቃ ከአቡበከር ጋር አቡበከር የሚባል እብድ ነበር እዛ ምድር ላይ በቃ አብረን ማበር ጀመረ ማለት እሱም ያንታይ ልታ እብድ ነው እሱ ማለት ነው እብድ ነው ጣሊያንኛ ይችላል እኔም እንዳልኩ ገዳም ነበርኩኝ የተወሰነ ንግም አባለ በጣሊያንኛ በቃ ለምንን እንበላለን እንዋደ ከማን በቃ አብረን ነው እንዋደለ ከዛ በኋላ ጋሽ አብርሃም አፈወርቅ እሙ ውብ ሰፈር ሆነው ፎቶ አስነስተውኝ የአንድ የባህረኛ ላይሰንስ የባህረኛ ላይሰንስ የባህረኛ ላይሰንስ ገዝተው ፓስፖርት የፌክ ፓስፖርትና እዛ የባህረኛ ላይሰንስ ጀርባው ላይ ለጥፈው ፎቶዬን ማለት ነው እንዲጽሜ ገና ጀመረ እንዲ አምናምን ለጥፈው ባህር ላይ ተወጣላሉ አሁን እንግዲህ የምድሩን ልጨርስ ነው ወደ ባህር ላይ ሊወስደኝ ነው ማለት ነው መንፈሱ እሺ አልኩኝ እዛ አሚና ጋር ሄዳለሁ ጫቴን እንዳልኩ ካማራን ሲጃራዬን ጠጣለሁ እንዳልኩ ሜልና አሽሽ እንደተፈለገ ነው ሽሻ መታቀሰው ይሄ ዝም ብሎ ሽሻ ምናምን አይደለም ላብታሞቹ ጥሩ ነው ለኛ ግን እንዳልኩ እንድትጦስ በዛ ላይፍ ውስጥ እየባሰብ ይበጣ ከዛ ምድር ላይ ወጣው ኪስማዩ በቦሳሶ ምናምን ነገር ከዛ በኋላ በዛው አደን ወይም ኤደን የሚባል በመናቤ ነው ማስተውሰው በቃ ራሴ ሳትኩኝ ማለት ነው ራሴን ሳትኩኝ በሽር ካሊፍ ዋይስ ሆነ ፓስፖርቴና የባህር ሰውየው በሽር ካሊፍ ዋይስ ነው የሚባለው በሱ ሲማን የባህረኛ ላይሰንስ ነው ኦሬዲ ፎቶ የተለጠፈ ፓስፖርት ተሰራልኝ በሽር ካሊፍ ዋይስ የሚል ማለት ነው ከዛ እኔ ያንን ይዤ ፈሰማያዊ ፊስታል ይዤ እንዳልኩ ማደርገው ልብስ ሽርጥ ኤርገንዶ ጫማ አንድ ካኒቴራ አሁን እንደዚህ ያን ካኒቴራ አርጌ በቃ መንከራተ ጀመርኩኝ ከዛ ቦሳሶ እንደዚህ ብዙ ያንከራተን ጀመረ በእግሬ አሁን ቀረ በእግሬ ነው መንከራተተው ማለት ነው ኪሎ ሁሉ በጣም እንዴ 60 ምናምን ኪሎ 70 ምናምን ኪሎ ነበርኩ በቃ ወረድኩ ከተወስ ነግዜ በኋላ ወደ ኢትዮጵያ ትፈልጋለ አመት ከመናምን ይመስለኛል ወደ ኢትዮጵያ ትፈልጋለ ተባልኩ መንፈሱ ነገረኝ እንዳልኩ እንዴ እባብኩ ይሄን የሚያካክል እባብኩ ነው አብሮኝ እኮ የሚያድረው አልኩ እባብ በሰንደል ጠራዋለሁ ይመጣል ይነግረኛል ወደ ኢትዮጵያ ለመመለስ ተመሰው በእግር ገልማ እየተሳለምኩ ተባልኩ ገልማ እየተሳለምኩኝ በእግሬ የማይረሳኝ አንድ ጊዜ ወደ አርጌሳ ልደርስ ስል መንገድ ላይ ራሴን ስቼ ለካ ወድቄያለሁ አንድ ቀን ተራራ ላይ ከፍ ያለ ኮረብታ ላይ ምናምን አድርያለሁ እንደዚህ አይነት ነገር ማንንም ልቶኛ ያቀብ
መጨረሻ ላይ ግን በመናሃሪት ዝምሬ ወድቄ የሆነ መኪና ይዞን አርጌሳ አስገባኝ። አርጌሳ የፈረንሳይ ለጋሲዮን ልጆች አገኙ። አላቃቸው ግን አውሊያ ነው የሚያመልኩት። ከዛ አውሊያ ነው የሚያመልኩት። አውሊያ ነው የሚያመልኩት። መጨረሻ ከነሱ ጋር ተነጋገረ። የተወሰነ ቀን እነሱ ጋር ሆንኩኝ። ያው ስንቅም ምን ስንል ስንዘር ምን ስንል ከረመ። ከዛ አሁን ጉዞ ጀመርኩኝ። አሁን ጉዞ እንግዲህ ያጫካን እንዴት ተሻገረዋል የሚል ስጋት ነው ያለኝ። በሌሊት ካርጌሳ እንደገና ደግሞ ካርጌሳ ወደ ጅጅጋ ጋ ያለችው ስፍራ ላይ እንዴት መጣለሁ? ልክ ያን ጉዞ ገልማ እየተሳለምኩ መጣው እነ መላኩ ጋር ደረስኩ። እነ መላኩ ሳይሆን አላመኑ። ጸጉሬ ተለውጣ አርቲሸክ ላይ ያገኘሁት ማለት ነው። አርቲሸክ ላይ ያገኘሁት መላኩ የጎንደር ልጅ ነው። የማይረሳኝ ማለት ነው። ከዛ አርቲሸክ እንግዲህ ተመለስኩ። እንደገና ሚሽል ተፈልጋለ ኢትዮጵያ ተብዬ ማለት ነው። በግልጽ ወደ ኢትዮጵያ መጣው። ኢትዮጵያ አርቲሸክ ገባው። አርቲሸክ እነ መላኩ ተቀበሉኝ። እዛው አካባቢ አንድ ገልማ ነበር። እዛ አደርኩኝ። አንድ ለቀን እዛ ካደርኩ በኋላ ወደ ጅጅጋ ጉዞ ሲጀምር ቀብሪ በያ ምትባል ኬላ አለ። አሁን እንግዲህ የኔ ትራንስክሪፕቴ ቢኒያም ሽታዬ ነው የሚለው። በሺር ቃሊፍ የሚል ደግሞ ባህረኛ ላይሰንስና የባህረኛ ፈቃድና ፓስፖርት ይያለው። ቀብሪ በያ ፍተሻ አለ አሉ። እኔ ኬላ ይሁን ምን ይሁን አላውቅም። እንዳልኩ ነው እኔ ምንም አለናገር ሰው እንዳልኩ የበከትኩ ሰው ነኝ፣ የምሸት ሰው ነኝ። መጀመሪያ ቀብሪ በያላ አንተ ወደ ኋላ ቀራሪ እሺ ብዬ እኔ መኪናው ሄደ ማለት ነው። ከጅጅጋ ላንድ ክሩዘር መኪና መጥቶ እንዲና እንዲያስረውኝ፣ እግዚአብሔር ፍቶኝ የምነግረ እንዲና እንዲያስረውኝ ጅጅጋ መጥቶ ጅጅጋ እስር ቤት ምንድነው ኦነግ ነው ተብሎ ማለት ነው። ኦነግ ነው ምናምን ነገር አሉኝ አሉ። ከዛ ጅጅጋ እስር ቤት ገባው። ጅጅጋ እስር ቤት 15 ቀን አካባቢ ታሰርኩኝ። ኪያር እንደዚህ የሚባል የጅጅጋ እስር ቤት ኃላፊ ማስታወሻ ደብተር ላይ በአደጋ ጊዜ ተጠሪ ይላል እና ኦሬዲ ሰነዶችን ሁሉ ወስደውታል እና እዛ ቦርሳዬ ውስጥ እንዳልኩ የደብተርናው ወረቀት አለ። ይሄ አጎቴ ደግሞልኝ የነበረ ሁሉ ነገር አለ ማለት ነው። ከዛ ከየት ነው የምትመጣው መመርመር ጀመረ። እኔ አባት ልኮኝ ነው የኔ አባት የምትፈታው በዚህ ነው ብለ ምንም አላፍርም ያኔ ማለት ነው። እንዲህ አርጎኝ ብዬ እናገራለሁ ማለት ነው። ለካዬ ልጅ አዲስ አበባ ይደውላል ይሄ ሰው ማለት ነው። እህቴ እዛኔ የመጀመሪያ እህቴ የመጀመሪያ እህታችን ቀበሌ ሳሪስ 55 ቀበሌ ተሰራለች 0114 16 ሚል ስልክ ይመስለኛል ስልኩ ይደውልላትና ቀጥታ ቢኒያም የሚባል ሰው አው ወንድሜ ነው እንደግዴ እሷ ደግሞ ምን ሆነ ያው ሞተ ተብሎ አርምጦ ወጣል። ደግሞ ምን የምን ነገር መጣ ነው እንግዲህ ብቻ ሰውየው ምን እንደሆነ አላ ከእስር ቤት ያስወጣኛል እንደደወለም አላቅም ምንም ማለት ነው። ከዛ ደብዳቤ ጻፈልኝ ከጅጅጋ እስር ቤት የሰላም ሰው ነው የሚል ማለት ነው። ከእስር ቤት ፌስታሊን ይዤ ወጣሁ። ከጅጅጋ እስር ቤት እንደወጣሁ ጅጅጋ እንግዲህ አሊ ጉሪ የሚባል የመቃብር ቦታ አለ፣ የመቃብር ስፍራ አለ። አሊ ጉሪ ነው የሚባለው። አሊ ጉሪ የሚባል የመቃብር ስፍራ እዛ ገልማ አለ፣ መቃብሩ ጋር ገልማ አለ። እዛ መሄድ ነበረብኝ። እንደ ድንገት ገልማ ስጠይቅ ነው ልክ ከእስር ቤት ስወጣ በጣም እስካሁን ግራ የሚገባኝ ማለት ነው። ፔጆ መኪና የያዘ ልጅ አያለው መኪና ውስጥ መኳንንት ብዬ እጠራለሁ ማለት ነው። እዛ ይመጣል መኳንንት ማለት ነው። ማን እብድ ነው የሚጠራኝ ብሎ ማለት ነው። መኳንንት አላወቀኝም። አምላክ እኮ ነኝ አልኩት። ምክንያቱም ዝዋይ የምጠራው አምላክ ተብዬ ነው። አምላክ ታምር ብለው ነው የሚጠሩኝ። አምላክ እብድ ይሆናል ማለት ነው መኳንንት። ከዛ ይዞኝ መኪና ውስጥ ያስገባኛል ማለት ነው። አቦት ወይም አቅመምናምናም ብዬ መኪና ውስጥ አስገባኝ። ስንታየው የሚባል የአዳሚት ሁሉ ልጅ ያመጣና ጸጉርን ካልቆረጠን ልብስን ገላን ካላጠብን እንዳልኩ መታጠብ የሚባል ነገር የለም
قالت نو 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 يعني أباد قال ما تسالم بلونيان ما يدال لبي بيه قال ما الناس يتكرايو ببيسيتو يالو قال ما مكعبر بوتانو بيه تنسيتي علي قوري هجي سوس كانت دركوي علي قوري مالان كذا بميك التلوكان عن دارسي نجل الليليج نقاطو يمي بالمكينة أدرقو كوالا إفسر مكينة لك كوالا تجنية تعاتي تسطن غرابة ونو منام سبس بيانا يقام كوي وشانا ابد بيتو نيرسا قل علي قوري هيدا مكعبر اللي نبر متنعو مكعبرو غا دلمان عونم ججغا يججغا يزاري حيا منام نامت حيا مت ميقصو كالا علي قوري غا راسو أولياء ووتان راسو مكعبرو علي قوري ميبان كاكتما سوس كيلومتر كبينو متوتا سوس كنزاد ري كزا قتل تبالكو ينقوزو مكناتو أبروف يادرقو يمقوازو مالينو ያረጋግጥኩ ነው መቋሰው ከዛ እንዳልኩ ይሄ ልጅ ነመኳንን ተለምነው እንደዛው እንደበከትኩ ልብስም አልቀየረም እንዳልኩ ተግ ተሰጥቶኛል ጸጉሬም እንዳትቆረጠብ ይያለ ቀጥታ ባይሹጂ መኪና ተጭኜ ቀጥታ ወደ አዲስ አበባ መጣ አዲስ አበባ ሳሪስ አቦ ወረድኩኝ አጎቴ እንዳልኩ ሳሪስ አቦ ነው ያለው ይያለ ከአሳ ወይም ከጭማድ ጀርባ ነው ቤቱ ቀጥታ እዛ ገባ አላወቁኝ كذا عبد مسياته وهاولو وهاولو معنا هيدا املاك كوني لا ولا بك انديت بزي ساعات ودا ادي سفر يغبال اندزي ابدو نو انديت بزي ساعات ودا زي يغبال اي غبام تبالو كذا انسو اندالكو اكستي يا غوتي ميست بزي نغر وسلالج بدمب سلمتاقاو بقى يمشنا يزنو نيدالن تبالا كذا سيمش ابدنا وشا بيتو نيرسام ودا ادي سفر اهتي ودالچبت بيت هيدكو እህቴ ወዳለችበት ቤት ሲሄድ እህቴ እኔን አይታ ባለሳሳት ለአራት ሰዓትና ለአምስት ሰዓት ወደቀች ስታራሱ እንግዲህ ፊዚካሊ ሞተ ተብሎ ሞተ የተባለው ደግሞ ምንድነው ሳሪስ አዲስ ሰፈር ነፃነት የምትባል አብራን ጣና ገበያ የምትሰራ ቢኒያምን አይኔ ያየው ናዝሬት መኪና ገይቶት ገደለ መዘጋጃ አስክሬኑን አነሳው ብላ ነግራ ወንድሜ ብዙ ፈልጎ የነበረ መጨረሻ ተስፋ ሲቆረጥ የሞታ አይመስለኝም ፈልጉ ብሎ ተስፋ የሚባለው ወንድሜ ለነ ፓስተር ቢኒያም በፍቃዱ ወንድሜን ባገኛቸው ጊዜ አሳውቆኝ ብሎ አንድ ፍሪዮት ፍራንሶ የምትባል ጓደኛ ነበረችው ለሷም አሳውቆ የሞታ አይመስለኝም ብሎ ሌላው ቤተሰብ ይገር እርማውቶ በአመት ከመናመኔ ሰተት ብዬ ወደ ቤት የመጣው እህቴ ራሷን ስታወደቀች ከዛ በኋላ ጸጉሩን መጥቆረጥ አለብህ መታጠብ ነው ነው የኔ አባት ከሳለት يعني أبوات قام مهيدا أنا من فسوي يقلد ربنا إيه تأفر ربي ما قلد ما قلل نوار الله نققر نوار الله اندزا عبكتوين اندزا قيموني ربا ساون داي تقانيوني ما لنا بما دستو تنسيكي بأقري حقاك إيركوين الزوغة شاسفوغة ما لنا متاو لا انكوان دنا متا أقول لليلة ميشونا ويقوزون فلقها لليلة يقوزون فلقها اندقنا مالتنا اندقنا اندقنا ليت ملكاتوك أقان انتو عالم منايت عالم اندهونا بتكري ردار له بياس سوالو اندقنا وليلة بوتات يدار لتبالكوين كزاز كتتا عبو موجو بموجو وده شنكورات قبل بميوس دبوتا الزانو من نيدو تبالو مالن الزاني لانا امام ممتو ትየጅጋየው እንግዲህ ሐሙስና ምናምን የሚዘየሩባቸው ቀኖች አሉ። ተያይዘን በመኪና በላንድ ሮቨር መኪና ሞጆ በሞጆ ወደስ ገባ። እዛ ማርያም ጂጆ የምትባል ነበረች። ማርያም ጂጆ የምትባል መንፈስ ነው። አውሊያ ይሁን በአውሊያው ዓለም ይሁን ሻምበሶ የሚባል የወንድ አንጋፋ ነው። የወንድ አንጋፋ ነው ሻምበሶ የሚባለው። ማርያም ጂጆ ደግሞ የሴት አንጋፋ ነች። ገባ? ከዛ በኋላ ፍንዳታዎቹን ደግሞ ካሰብን ተኮላሽ ያሱ የምትባላለች። ለምሳሌ እንደም ሷን ጥራስ አው ተኮላሽ ይሁን ተኮላሽ ማለት ሌዝቢያንስ ማለት ነው። ተኮላሽ ያሱ መንፈስ ያረፈባቸው ሰዎች የወራ አበባው ላይ ያሉ ወንዶቹ ወንዶቹ የወራ አበባው ላይ ያሳያቸዋል። ማናቀውን ዓለም ነው ይያው ይቋቋላሉ ሴት ነው የሚያረጋቸው ግን ወንዶች ናቸው ወንዶች ናቸው ብራዘር ያሱ ብሎ ወንድ የለም ግን ተኮላሽ ያሱ ያሱ ተቋቁሎ ሰይጣን ሌባ ነው በነገራችን ላይ ኢያሱ ምናቀው መጻፍ ቅዱስ ጀግና ኢያሱ ነው ኢያሱ ብሎ ስም ወስዶ ሌላ ነገር ነው ሰራ ከዛ ማርያም ጅጆ ነች ያለችው ማርያም ጅጆ ህዝብ ነው ያነክሳት የመጣው ከዛ እኔን ጠራች
بقول لك مقدار كذب لا يعلم دالكو تكبز باجناي 4 كيلو اكبابي ناي صغوري زيغا صيمي زيغا بمنامن نغير مير منام انت عليك انت تكدنالله لزاوم طلعتاچن تهونالله عليك انت سكسك بيالقص سكسك بيي اني الكداشم من اساطتشي يمغما بكانتيرا بشروط بيرغندو چاما اغري تقورالله يمشط سو اني الكداشم بيي سكسك بيالقص كذا اني ماما اندالكو يتكبروا ناتشو باوليا بيت يزوني يغسيتو مالن كذا محل يغبانا سلت يسال تبالا جنريتر غزالشالو بيت سرالشالو قرقرو بيت سلت تسالكو مالن انت او سلت كالتسال كالترفما جلاي دين سانتيم يلا بقى كستشين سرالو او اندي ارغالو سلت تسالكو نقولكو ايهن قال تراغر انت تكدنالله طلاتاچن تهونالله انت بهوتي مارسو كمصحافونه كمنونه كمصحافونه علىچي مريم تشو جن يكرتا بين اهون هنن ياوران ود ملائكه منكراس غرما وندمو مصحافوچنا يساچو سلاين هيركوتين بزو گزي اندزي سوچن بصبلنا بامنتاچو سيفوزو አጋንንት አድሮባቸው የነበሩ ሰዎች ብዙ የሚናገሩት ነገር አለ አሁን እሱ ነው አንተ ያስታወስከኝ ያለው ይሄንን ዓለም ግን አሁንም ምድላይ ምኖር ህዝብ ተርቶታል ብዬ አላስበም አንተ የነበርክበት ዓለም ስለሆነ ነው መቻቋ ይሄንን አመለ ለዛ ነው ለምንድን ነው በዚህ አይነት እንት ላይ እንደው ብሳቸው አንድ መጻፋቸው ላይ አባዶን ላይ መስለኛል ካልተሳሳትኩኝ መንፈሳዊ ዓለምን መርምረ ነው ተመራምረንበት የሆነ ውጤት ላይ ከደረስን በኋላ ህዝብን ማናደድንበት ለምንድን ነው ብሎ የሚከራከሩበት ነገር አለ ይሄ ጉዳይ እንዲነሳ አይፈልግም ለምንድን ነው አንተ ያንን ዓለም ስለምታቀው ነው ኢትዮጵያ ኢትዮጵያ በድሮ ዘመን በድሮ ዘመን አሁንም አንድ አንድ ቦታ ላይ ኢትዮጵያ ተተብትባለች እሱን በደንብ ክሊር ማድረግ እንችላለን ገባ ከአጋንንት ጋር ነው ከጥልቁ ጋር ነው ተሰስሮ ተብታቢ አለ እሱን እመጣበታለሁ እኔ ማርያም ጅጆ ይሄን ስትለኝ በዚህ ስለት ነው ወጣሁት ከዛ በኋላ ታያት ነበር ማርያም ጅጆ በራስህ ሰው ነች መንፈስ ወርዶ እኮ ነው እንዲሸፈናል እንድምጻለ ማርያም ጅጆ ነች ገባችሁ ቦታ እኮ አለው እኮ ራስህ የቻለ ቦታ እኮ አለው ማርያም ጅጆ ነች እዛ ቦታ ላይ የተቀመጠችው እኮ አሁን ሊስተናግራት እኔና አንተ እንደምንተያየው ታያት አለ ይጋረዳል ግዛ ነው ይመጣል ለምሳሌ ልንገር እኮ እሱንም ክሊር ላርገለ ለምሳሌ ምሳሌ ተፈራጋ ስንሄድ ሊወጣ ነው ሊወጣ እንዲ ዳይሬክት ካየ ትወጋለ በነገራችን ላይ ዳይሬክት አሁን መንፈሱ ያወረደበትን ሰው ዳይሬክት ካየ ትወጋለ ትበላለ ማለት ነው ትወጋለ ስለዚህ ለምሳሌ ተፈራጋ ለሊት ስናደር አንገታችሁን ዝቅ አርጉ ሊወጡ ነው ለሽንት ይወጣል ማለት ነው ለሽንት ይወጣ ሁላችንም አንገታችን ድብድብ እንደዚህ ከዛ ልክ ቆመና ጣ አርጎ ይሄዳል ማለት ነው ሁላችንም ገምትስ ምን እንደሚሆን እሚመታል ማለት ነው ወደ ነገር ብቻ መጥቶ ነው ምን ይመስላል አንተ ልጠይቅ እንዴት ላቀው ይችላልው ቢኒ ደስታ ከረሜላ ነው የሚሰጠው 10 ሳንቲ ለሁላችሁም ማለት ነው ሁሉንም በዚህ መጥቶት ይሄዳል ደስታ ከረሜላ ነው ከባ እኛንም ቀና ብለን ከዛ እሱ ተጸዳርቶ እስከሚመጣ ነው አውሊያውን ቀጥታ ትእዛዝ ነው ለምሳሌ በሎሚና በግራዋ ሲያጥበል ፊዚካሊ እሱ ነው የሚያጥበል ያስገባህ እዛ ውስጥ ገባለ መንፈስ አውሊያውን የሚያጥበው ያዛሃል አውሊያው ያረፈበት ሰውዬ እሱ ነው የሚያጥበው ያረፈበት ሰው ነው ያረፈበት ሰው ራሱ ነው የሚያጥበል ሌላ ሰው አጥብም እኔ እኮ ብቻ አይደለም ብዙ ጓደኞቼን አሳጥቤያለሁ በዚህ ለምሳሌ ጋሻስፋው አቃቂ ያሉት የውዋ ሰው ናቸው መንፈሱ ሲሄድ ማለት ነው እንግዲህ የውዋ የሚያሳዝኑ ሰው መንፈሱ ሲመጣ በዚህ አላቅጧቸው ነው የሚገባው እማማ የደከሙ አሮጊት የሚያሳዝኑ ጥቁር ሴትዮ አላቅጧቸው ነው የሚገባው መንፈሱ
يكرمي لو مستر جمدا دستا كرمي لا يكرمي لو مستر نجري لا مركاش نجرما زورو زورو يسات على سطو تاكون انت يا ولماتو برج عزيزة غوالا سياسر سانتي دستا كرمي لساتان ليبان كرمي لو تبالا لماذا تكون كرمي لو نجر كوكو هاوزاتك تكون من تتو هاوزانتا بنتنوندي اني اني كوان نجر نجر نصب سكور نمتتو بنمان اني اقوى بنمتتو بزو بالهابتوش لينجر بيد كوباتشو أولي أبوتوش إن دزاسن كراتت عندن دوش لينجر ساري ساكبابي من وربت أولي مسألة إمام ملسيتيو دريدو أكلت بيرايو تيلا لامد ساتشو ساريس دوسيسف كيكبيت مي بالالاتشو ساتشو مالن لينجر تاج ساري ساكبابي وده أرادت أمس بالهابتوش زي ما تعلو يكبر مكينا شوفيروش زي ما تعلو يمير كوري سرا زي ما تونبر بنقراتي مير كوري بنقراتي لمن مدنا كلبن ميركوري الناسو ناتشو ميافزوت ايتن سلمنا مالن نو منم اكو ادلم ماغنيت يكتكتنا بكوند ماسرو بطقور بمدانيك بلقاط يتاشدال كذا بوحلا ساعات ياقومال يبا ماغنيت ياقوم اندي ساعات ياقومال برت ادل ياقومال اندي انا دراما ياساورحال ايه ان وشاش ساري سادي سفر يسرو يا ميركوري جغنوچ قالو بدم اسمعي وادنيوچي وده مريم جيجو تاريخ نملس مريم جيجو دايناميك نو ساطونو ماكيناي وسلاله مالو نو لاساي يچلال مريم جيجو ايه سلكت تسالكو بوالا فقجيلني አልኳት ወደ ሌላ ጉዞ እንልከ ያለ ኑር በርገር متبال مركب نور برجر متبال سودان ወደ السودان نو ميشنو ليسطعني ነበርው ማለት ስለዚህ ጸጉሬን እንድቆረጥ ፈቀጅልኝ ጽሜን እንድላሽ ፈቀጅልኝ አለባበሴን እንድቀየር ከዛ ቀን ሰጣችኝ ቀን ቀጠረችልኝ ማለት ነው ከዚህ ቀን በኋላ በዚህ ቀን ባንድ በአልቀን ትቆረጣለህ አለች እሺ ብዬ ቀራኒው መዳን ያለ ቀራኒው መዳን ያለ ጦራይሎች አለፈ ቀራኒው መዳን ያለ ማደባባዩ ጋር ሄድኩኝ እዛ አደባባይ ላይ يا أكستي يا بالوا بيت الله تايت كل هجاي بتاكسي نو يلا بدي نو إيه ولا عندنا كلن غير أونك بالله يزوج كم ينكرات تون قاعدان أنت نو أيه بيجي من غدو من تازز الله أنا كون نسوي بس كنا برو كل نا بالله قاعدان أنت نو كذا ولا يا أباي يا أباي إهت النات يا ناتي إهت سوانج ويزروا يجلو تبالا لج إهت النات النالج ناتوا برو منورد زابد أغانم ثانة من دونه غلمان غلمان من ما تدرى دروني نيا فرسكوت أو السوكا موتة ولا نيا فرسكوت يا كاتر كوت كاليوت شرتشنو الزاو برلك كاليوت شرتشنو كرانيو مدانة لهم كاليوت شرتشنو يا غوتيلو توم بجيت هناشو كريستيان ناتو አክስቴም ሁሉ ወደ ቤተ ክርስቲያን ወደ ኦርቶዶክስ ቸርች ተመልሷል ገልማውን አፍርሼ እኔ ነኝ አፈረስኩት ገልማውን አሁን በሰርተንበት አከራይተን እንግዲህ ወሰን ነው ዛም ይመለከ የነበረው አሁን ሄድኩኝ በጣም ልቤን የሚነካኝ ማለት ነው እዛም ሲሄድ አባ ሰን ሂድ ያለች እንደምሳቸው እንዴ በቃ አልቻው ነው وها دفعت بي ابا اني اكون ايسا بك اهتي عرصات ورقالة شو يهلو اكستي اتقبا اتقبا كذا كانو درسة ساقرين مقررت بات ساقرين تقررتك سيمين تلاجو سرا انسات خالن علي انفزو سرا انسات خالن ያን ስራን ሰጣለን ያን ስራ ከሰራህ በኋላ ወደ ጉዞ ትጀምራለህ አለኝ እሺ አልኩኝ በነገራችን ላይ ብዙ የኢትዮጵያ ባለሀብቶች እንደው በእግዚአብሔር ፍቶኛል ማለት ነው የሀብታቸው ምንጩ ብዙ ማለት ነው ምንጩ ሁለት ነው አንዱ ሰርቀው ነው ሁለተኛ በድግምት ነው በተለይ ድንገት ከደህነት ባንዴ ዳይናሚክ የሆነ ለውጥ የሚያመጡ ወይ ሰርቀው ወይ ደግሞ ስንቱ ጻነው ሲጀመር አናቅም እንዴ አልወርንበትም እንዴ ተዛ ሲቀበሉ
أنا أشوف مني على فنانة لا تقرأت 4 كيلو ني كذا ولا فرنسا إلى يسوس 4 عند متنور هو التانية هتي علاج عند أمو جينسنا أمو سوري ستاتشيني راسوان يا لبسين كايرك لبسين كايرك نا فريوت فرانسو متبالي وندمي غادنيا بات ام ما كبرات بات ام مودات هتي اون اغينشات علاقم اتشيت لبك هتي ستاتشيني عينت لبس غزاتشلي اومو صادمو لايت اومو ما يرساي مالنا لايت اومو نا جاما غزاتشلي بكا بيني متاتاوالا وندمي دبدابي تصافا لبيتاچو فيشتاونا يموتسو تملس هتي لتامنيا تشلم كذا يجي لجين كالبت ولتامت كمنا منو نبر غنا سايو عوقي لجين امطاو اغنيوت كلجي غا منور جمركو ግን አሁንም እዛው አጋንንታይ ህይወት ውስጥ ነበር እንደ ዳይናሚኩ ነገር ዋና ዋና ዋናው ልንገራ ከዛ ስራ ሰጣቸዋለን ፎርጂድ ስራ ነው መሰጣቸዋለን ይሄን ሁሉ ሚለ መንፈሱ ነው እሺ ፎርጂድ ይሁን ስራ ሰጣቸዋለን ሰው ማታለያ ነው መሰጣቸዋለን ተባለ ሳሪስ አዲስ ሰፈር ወርቅ ሰራተኛ ጓደኛለኝ ቢኒያም የሚባል ልጅ ከኬንያ ኤርትራዊ ነው መጣ And metoshi forged dollar. Banagarach like Dora, ow, dollar lemafetesh, and in Dal Gadam Yadokut, Bzunagarakalo, Gadam dollar lemafetesh, machine mass for legum, forged woman. Lamasali original Dora, and does each under the house at Laka Izaraganga. Localu, a forged do, and each under the doge, I'm touch on the Romica Romano. And did man is at them, Binam, and does why not sister, Suhanna Metabalic. تسسر الله تشوفه من عفوا استوالم مالن عند ما توشي فورج الدولار ستي عند زرزر عند بل ሁለተኛ አሁን ከተማ ላይ አይታል ወርቅ ትልቅ ብራስሌት የሚያረጉ አንገት ላይ ምናም እኛ ነን የጀመርነው የኛ ክፉነቱ ካረንት ረግጠንበታል ከዚህ ከጓደኛዬ ጋር ካረንት ረግጠንበታል ካረንት የካረንት 21 18 ምናምን የሚል ካረንት አለ ካረንት ከረገጥክ ኢትዮጵያ ውስጥ አራት የለም ብዙ ማለት ነው ገባ 14 18 ካረንት ረግጠንበታል እኔና ጓደኛዬ ረባ ይሄ ወርቅ ምንስን ማለት ነው ካረንት ከተረገጠበት እኮ አሁን ለምሳሌ ይሄ ወርቅ ወርቅ እኮ የሚያሰኘው እኮ ካረንት ረግጠውበታል ያለ ፍተሻ ማለት ነው ካረንት ረግጠን 100000 ፎርጅ ዶላር ይዘን ሳሪስ አዲስ ሰፈራው ነው ታክሲ ማዞሪያው ጋር ሁለት ሱቆች ነበሩ ሁለት ማከፋፈያ ሱቆች ነበሩ ከአንድ የማከፋፈያ ሰው ጋር አብረን ቢዝነሱን ልንሰራ እኔና እነዚህ ጓደኞቼ ሆነ እኔ ብቻዬን 137000 ብር አገኘ ነበር በዛ ቢዝነስ ላይ በምኑ በዶላሩ ብቻ ከዛ ዶላር ላይ እንዳልኩ መጣጥም ተፈቅዶልኛል ሳሪስ አዲስ ሰፈር አበሻ ሆቴል 600 ዶላሯን ተዝናንቼባታለሁ እና ልክ ተጣጣና ፎርጁን ዘርዝራችሁ ሳይታወቅ ዘርዝሬ ኃይሉ እዛ ሳሪስ አዲስ ሰፈር ኃይሉ አበሻ የሚባል ሆቴል አለ እዛ ማታ ዶላሩን ሰጣዋለሁ ነገ 6 ብር ከመናምን እንደዚህ መነዘር ከዛ እንግዲህ ያንን ልሰራ መሳሪያ ይዣለሁ ለኪዳ ንብረት መንገድ ላይ የህቴ ቤት አዲስ ሰፈር አፓርታማ ፈለፊት ነው ኪዳን ወረ መንገል ላይ ነው እዛ መንገል ላይ አንድ ዛፍ አለ ወንድም ሐለፎም የሚባል አልጋይን የገዛኝ ወንድም እዛች ጋር ቮልስቫገን መኪና የጓደኛዬ ልጅ ልንመነዝር ነገ 5 ሰዓት ተቀጣጥረናል 137000 ብር ነው ያገኛለሁ ቢኒያም የሚያገኘው አለ ይሄም ሰው የሚያገኘው አለ ተቀጣጥረ ከዛ እኔ በቃ ያንን ያሰብኩ ያንን እንትን ያደረኩኝ ሲጃራ ጠግቤ በነገራችን ላይ የምንኖረው ቤት ከፕሮፌሰር በየነ ቤት ፍለፊት ነው በየነ ጴጥሮስ ጴጥሮስ ነው ፍለፊት በነገራይ ኒቫ መኪና ሞደው ከሳቸው አይቼ ነው በነገራችን ላይ ማለት ነው እና ፍለፊት ነው የምንኖረው ከጨርባ ጫካ አለ ያ ያ መስጫካ ነው እና እዛ ሲጃራ ጠግቤ ጫቴን ጠግቤ ጠጥቼ ጠዋት ስራ ሰራለሁ ብዬ ያው ይሄን 5 ሰዓት ላይ ተቀጣጥረናል እዛ ቦታ ላይ ማለት አልደብቀ እህቴ ያለች እህቴ ቤት ተከራይታ የምትኖር ሀና የምትባል ልጅ አለች ተኝቼ ባለውበት ቤቱ እንዲህ ሴት እንዲህ ክፍት ያለ ይመስለኛል በምናብህ ማለት ነው በምናብህ
طاعتون كطاعتي جنبارون كجنباري ሁለንተናውን ከሁለንተናይ አርጎ ገባብኝ ድምጽ ሰማለው አሁንም ሰማውልኝ አንድምጽ እኔ ኢየሱስ ነኝ ነገ ሊገሉክ ሲሉ እኔ ዛሬ ደረስኩ አውጣለኝ ሳጥናለኝ በያለው ከገዳም መጻፍ ቅዱስ አለኝ አውጣው እህቴ ሱጮ ተሰማለች እጮሃለው ጸበል ጸበላ መጣ ተደፋብኛለች እህቴ ትጮሃለች እህቴ ትጮሃለች እኔ ድምጽ ሰማለሁ አንብ ከዛ ተረጋግቼ መጽሐፍ ቅዱስ ማንበብ ጀመርኩኝ ኢሳይያስ ምዕራፍ 53 ላይ ሲደርስ መቋቋም አቃተ ከዛ በፊት መጽሐፍ ቅዱስ ማንበብ አቃተ ካቶሊካዊ ነኝ በደንብ ነው ማነበው ፊደል ገሎይ ነው እንጂ ከዛ እኔ ኢየሱስ ነኝ ነገ ሊገሉሲ ለካ ነገ ለሞት ነው ተዘጋጅቷል እንዳልኩ ብሩን سنቀያየር ችግራለም እኔ መሳሪያ ነገ ሊገሉ ሲል ያ መሳሪያ ቆሻሻ ነው መሳሪያ ስንት ነገር አድርገናኛል ነገ ሊገሉ ሲል እንግዲህ እነዚህ ጓደኞች አሉ የነገ ቀጠሮ ላይ ከዛም ይገርም ነገር ጣዋት ነካ እቃውን ሁሉንም ይዤ ብራስሌቱንም ምኑንም አንገቴ ላይ ካረኩት ውጭ ዶላሩን ይዤ ወጥቼ እዛ አብረው ነው የሚነግዱት ያው አልሰራ እኔ ክርስቲያን ነኝ ክርስቲያን ነኝ አልሰራ ባይገርም ያለምምት ያ ጆሮዬን የመታኝ እስካሁን አላውንም የሚመታኝ ማለት ነው ወሰንኩ ይቻል ነበር እኮ 137 ሺህ ብር ዘርዝሮ ጴንጤ መሆን ወይም ክርስቲያን መሆን ተመልሼ መጥቼ ቁጭ ብዬ እህቴ በር ላይ አንድ ሱቅ አለች እሷ ጋር ቁጭ ብዬ አንድ አባት አሁን ወደ ጌታ ሄደዋል ፓስተር ንጉሴ ኃይሌ የሚባሉ አባታችን የሙሉ ወንጌል ሰው ናቸው ከታክሲ ማዞሪያ ከጣና ገበያ ጋር ከታክሲ ላይ ወርደው ቀጥታ እኔ ጋር መጡ አላቃቸው አያቁኝ ልጄ እግዚአብሔር ይፈልጋል እግዚአብሔር ይወዳል እግዚአብሔር ይፈልጋል እግዚአብሔር ይወዳል ላገኝ ይፈልጋሉ አሁን ይመጣው እዛቹ ቁጭ ብዬ የሚገርም ነገር ለሶስት አመት ሮብሮብ እሳቸው አስተምረውኛል ከዛስ ወዴት መሄድ አለብኝ አልኩት ዛሬ የማገለግላት ቤተክርስቲያንን አንድ ክንዴ ክፍሌ የሚባል ልጅ አለ ናይጄሪያ ሄድኛ ወሎ ሰፈር አካባቢ ነው ቸርቻችን ምናምን አለ እንደዚህ ሰምቼው ነበር እሱንም አልጠበቅኩኝም ልጄራን ከብክብ እዚች ላይ ተሸክሜ ያኔ ቀለበ መንገድ የለም እዛ ሄጄ ወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያን እንዳልኩ እዛ ሁለተኛው ቤት ክብር የሚባል ቸርች አለ ነብያም ይባሉ እነሱ ጸለዩልኝ እዛን ቀን እኚህ ሰው ይባረኩኝ እሁድ ቀን እዛ ቸርች ሄድኩኝ የሚገርም እዛ የተፈጠረውን ታሪክ ነው በጣም የሚገርመኝ ማለት ነው ልክ እዛ ግቢ ስገባ ሄኖክ የሚባል ዘጣና ገበያ የሚያቀኝ ሰውዬ እየሮጠ ፓስተሩ ጋር ሄደ ፓስተር ንጉሱ ወልዱ ይባላል ይሄ ሌባ ነው ይሄ ሰውዬን ተጠንቅቀው ይለዋል ማለት ነው ይሄ ሰውዬን ተጠንቅቀው እውነቱን እኮ ነው እንደኔ ክፉ ሰው አለ እንደኔ አጭበርባሪ አለ እንደኔ ወንበዴ አለ ይሄ ሰው ተጠንቅቀው አለው ዛሬ ወዳጆቼ ናቸው በጸሎት አግዘውኛል እዚህ ለመድረሴ እውነት ለመናገር እሱ የሽዬ ብርሃኑ ትራስ ሌሎች በዛ አካባቢ ያሉ ቅዱሳን እማረሰው አብዱራማን አብዱሬ ብዙዎች እነ ንጋቱ እነ ኃይሉ እንደዚህ ተደረ እነ በፍርዱ ይጸልዩልኝ ነበር ገባ አንድ ሰው ወደዚህ ጥልቁ ውስጥ ይገባ ይታወቃቸዋል እነሱ ከዛ እዚህ ቸርች መማር ጀመርኩኝ እዚህ ቸርች ሚገርመ አንድ ቀን ደንነት ክትትል ደቀ መዝሙር ትምርቶች ጉባኤ አንድ ቀን ቀርቻላቀ አንደን እስከዛ ድረስ ድግምተነ ነበር አነግረኛል ድግምቱ አወለከው አወለከው በቃ ነገርኩኩ እንትነይ ሲል ያው ለይምኩ አሁን የመጨም አዲሱ ሚሽን ሊሰጣኝ ሲል እኮ በቃ ሁሉ ነገር እንዳልኩ ምንም ከድግምት እኮ ወዳው ላይ ያጃለሁ እኮ በነገራችን ላይ አውሊያ ደግሞ በጥልቅ ነው በተግባር ነው የምታደርገው ማለት ነው ፉል ፕሮሰስ አርጎኛ የሚገርም ነገር እማማ አንድ ቀን አገኘዋቸው
አዲስ ሰፈር ታክሲ ላይ አንተ ካጂ ምናም ብለው ወደቁ አይ ወደዚህ እምነት ከገባ በኋላ አሁን ወዳለበት እምነት ከገባ በኋላ አዎ መድኃኒት ያበላኝንም ደብተራው አሁን ልንገር ሶስት ቪትስ አለ አሁን አንመቻመችም በቤተ ክርስቲያንስ ማንንም ማጭበርበር የለበት ሄጅ ያገኘሁት ከደብሩ መሪ ጋር ሆኜ ኪዳነ ምሕረት አዲስ ሰፈር አናገርኩት አሁን ሶስት ቪትስ አለ አይቻለሁ አይጠቅምህም ሙጣ እኔ እንደወጣ ሰውን አትጉዳ አጎቴም ወጣ ከዚህ ስራ ልንገር አጎቴም ወደ ኦርቶዶክስ ቸርች ሄደ ቆርቦ ምናምን ነው ይወጡ አክስቴም ያጎቴም ይስተም ኦል ቤተሰቦቼ ይሄን ነገር ታው ምን ልል ነው አይጠቅምም ጥቅም የለው ጥቅሙ ምንም አይደለም ያታልልሃል ያጥበረብራል ግን ውሳኔ ያስፈልጋል አውሊያ የገነባለ ትልቅ ህንጻ ካለ ዛሬ ይፍረስ ብለ መመለስ አለብ ገባለባ አይጥቀመኝም ስትል ማለት ነው ከስክራች ተነሳል እኔ ከዜሮ ላይ ተነሳሁት ብንገር ከዛ እንደዛ በእንባ የተቀበለችኝ እህቴ በጣም አስቸገርኳት ቤት በቃ ሰው አበላለው በቃ ምናምን በቃ አዛ ምናምን መጨረሻ ላይ ይሄ ሁለተኛው ቤት ክብር የሚባል ቤተክርስቲያን ኦሬዲ ጥበቃ ገባ አማጀን እነዚህ ሰዎች ከትድሮ ሁለት መኪና ኖረኝ ለሶስት ወር ሳመልክ አብሬ መጋብዛቸው ምናምን ሰዎች ያው ሁሉ ንብረት ይወድሙ ከዛ በኋላ ቸርች ውስጥ ዘበኛው እንኩ ለስምንት ወር ሁሌ እነዚህ ሰዎች ፓስተር ቢኒ መምህር ዋስ እንዳልኩ እነሱ አስተምረውኛል ካሽ ፓስተር ንጉሴ ቸርች በቃ ሰሚት አድርጌ ደንነት ስንታየው እሩት ዮናስ አረፋይኔ ፓስተር ንጉስ እነ ኢሳያስ እና በደንብ ያስተምሩኛል ትምርቴ ላይ ትኩረት አድርጌ ዘበኛ ነኝ አንድ አንድ ቀን አባቢ ራበኝ ልሞት ነው ይለኛልች ምንም ቸርችቷ ምን አላት እዚህ አሁን መጠለያ የጠየኩበት ቦታ ማለት ነው ራበኝ ልሞት ነው ሰባተኛው ቤት የእህቴ ቤት ነው አንድ ቀን በህይወቴ ሁሌ እነሱ መርደክ ላይ ቆሜ ሰሰብ ያ 20 ብር የሰጠኝን ሰው ንገሩኝ ይላቸዋል አንድ ቀን 20 ብር ሰጠውኝ ቦጌ ሽሮ ቤት የሚባል አለ ሳሪስ አዲስ ሰፈር ጣና ገበያ ጀርባ ብር ከ50 ነው ሽሮ አቤት አለፈልን ጥሬ በቆሎ ሸጥ የሰጡኝ ሰዎች አሉ ግጥን ያደርንበት ቀን አለ እዛ ቤተክርስቲያን ዘበኛ ነበርኩኝ አንድ ልብስ እንዳልኩ ያኛው ልብስ ለአንድ ችግረኛ ሰጠው አንድ ልብስ ለብሼ 8 ወር ደንነ ከተተል ትምርቴን ማራለሁ ቸርቼ ምንም ላይፌን ያቁ የት እንደምኖር እግዚአብሔርን ያልኩት ሳሙን አታሳጣኝ ሁሌ እነ ክፍሎሜና እነ ቢኒያም እነዋስ እንዴት አታጉረመርም የሚሉኛል you know ማለት ከዛ ወርደክ አሁን ያለህበት ላይፍ የሆነ መጥፎ ስናገር አይሰሙ ገባ ምን እላቸዋለሁ መሰለ እኔ እኮ ኢየሱስ የሰጠኝ ኢንተርናል ፒስ ነው የውስጥ ሰላም ነው የሰጠኝ የነብስ አደ ውስጤ ወርቅዬ ሰላም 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 ባለበላ ሰላም ነው ከፍለፊት ተክሌ ሱቅ የሚባላል እና አንድ ቀን አንድ ብር ካገኘው ከመንገድ ወርቆም በምንም ካገኘው ተክሌ ሱቅ ዳቦ ገዝቼ ስሙኒ ስኳር ገዝቼ እንደዚህ የቢኒ ቧንቧ ምትባላለች እዛች ቧንቧ ላይ አረጠብ አርጌ ሰጠዋለሁ ለልጄ ያችን ይበላል ዳቦን በውሃ ማለት ነው ዳቦን ቀድጄ ስኳር አርጌበት በውሃ አርጥቤ የቢኒ የተረፈን ዘበት ቧንቧ ስልክ ጸሎት ቃል አላውሩም እና የሚገርም ልጄን በእንዲህ ሁኔታ ነበር እዛ ማሳደገው ብዙ አብረውኝ የሚተኙ ሰዎች ነበሩ እንዳልኩ ወንጌል እየሰሙ የሚመጡ የሚለወጡ ሰዎች ጓደኞች ነበሩ ማክሰኞ ከአዲስ ሰፈር ተነስቼ ቄራ ሳር ቤት ጋር እትያ ጠለለች የምትባል ሴት አለች እሷ ቤት ፕሮግራም አለ እዛ አገለግላለሁ ማገልገል ጀመርኩ ምስክርነት ነው የምሰጠው ነገር ህይወቴን ነው የምመሰክረው ህይወቴን ነው መሰክረው በዚህ ሁኔታ ልጄን ተሸክሜ እንግዲህ ከአዲስ ሰፈር ሳር ቤት አንድ ቀን አላጎረመረምኩ ይሄው እሱም ይሰማኝ ወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያን በእግሬ ነው የሚሄደው አባል እዛ ነኝ እዛ ነው በቃ የወሰንኩት አንድ ቀን አንድ ክፍል የሚባል ልጅ ትልቅ ሰው ወደ ጌታ ይመጣና እነሱ ቤት ዳቦ ልበላ ይሄዳሉ ዝናብ ዘነበ ርቦናል በእውነት ለመናገር እኔና ልጄ በጣም ርቦናል ራብ ክፉ ነው እኔ አሁን ሰው ደስ እንጀራ ሲበላ እንዲደስም ሴጣን እኮ አያበላ
አንዳንድ ወገኖች እንጀራ እንኳን አይሰጡም ያለም በላ ሄድ እና እቺ አንድ ልጅ ያለው አንድ ልጅ አብራይን ደንነት ክትትል የምትማር ልጅ በዛን ጊዜ ባክ ከማረጌ በፊት እዛ ሱቅ ነበራትና ሱቋ ጋር ሲዘንብ ተጠለለና ምንም አልሰጠችንም ታምነኛለ ምንም አልሰጠችንም ከረሜላም አልሰጠችንም ለልጅ ዳቦም አልሰጠችው ለምን መሰለ ሁሉም ፕሮቴስታንቶች ይጣራጠሩ ነበር ሊመለስ ይችላል አንድ ቀን በጸሎት እዛ ቦታ እዛ የዛ ቤተክርስቲያን ልጅ ነች በጸሎት ተገናኘን በጸሎት ተገናኘን ከዚች ልጅ ጋር ጸለይኩላት ከዛ አያቷ ታመው ነበር በየረጽጌ ግቢ ሙሉ በሙሉ ከነም የሚስባቱ በፊት እነሱ ነው ከኢየሱስ ሰዎች አንዱ ሰዎች እነሱ ናቸው ወይዘሮ ድንቀበኛ ይባላሉ እሳቸው አሳዳጊዋ ናቸው ማለት ነው እሳቸው ነው ያሳደጓት የእናቱ አክስት ናቸው እሳቸው እንጸልይላቸው ነበር እና እሳቸው አረፉ እና ውለታ ወርኩላቸው ገነስኳቸው እኔ ከጋሽ ሞክሪያ ከሚባል ሰው ጋር ገነስኩ እጸልይላን ነበር ቢያል ትልቅ ሴት ናቸው በ84 ዓመታቸው ቁንዴ አድባር ሲበደም ቢያል ቁንዴ አድባር የሚባል መናፍስት ነበር የሚያመልኩት እሷ ደግሞ ያንን የአድባር ዛፍ ሁሉ ቆርጣዋለች ቡና የሚጠጣ ቀበ የሚጠጣው ሁሉ ማለት ነው እሷም ልክ እንደኔ በመናፍስቱ ዓለም መናፍስቱ ሹባ አርጓት ያቃል አሳውሯት ያቃል ምናምን ላይ ነው ረጩ ማለት ነው ወስና ነው ያለችው ማለት ነው ከዛች ልጅ ሴትዮዋ ከሞቱ በኋላ 100 ብር ሰጠችኝ ማረሰው ሸራጫማ ጥቁር 30 ብር ገዛው ጥቁር ሱሪ 30 ብር ገዛው የሆነ ሸሚዝ 30 ብር ገዛው 10 ብር ለጌታ የሰጠው ጥቁር ልብስ ቀየርኩ ማለት ነው ከዛ ፓስተር ቢኒ ወይ ፓስተሯን ፓስተር ቢኒ ይባላል እባክ ልጁን ይስጠኝና እንዳልኩ ተባይ በተባይ እኔ ገላዬ ሁሉ ጸጉር ነው አሁን ጸጉር ያብት ምልክት ነው ይላል እኔ ቅምንጅር በቅምንጅር ነበርኩ ተባይ በተባይ ነበርኩኝ እንጋር እዛ ቢሮ ያለው ማለት ነው ከዛ ልጁን ላሳድግለት ልጁን እስከ ጊዜው ወሰደው ብላ ለምናኝ በስንት ልመና ልጄን ወሰደች ከዛ ልጄን ልብስ ቀየረችለት በቃ ብዙ ነገር አረጋችለት ትምርት ቤት አስገባቸው ምንም አይነገነኝነት ይላል ትምርት ቤት አስገባቸው ያቺ ባለ ሱቋ ማለት ነው ድሮ ከኔ ጋር ሶስት ወርቅ የነበረችው ተማረችው ከዛ ማክሰኞ እትያጠለለች ቤት በላ አይደለ አሁን ደግሞ ማቤት መብላት ጀመርኩ ውዱድ 120 የሚባል ፕሮግራም ነበር ልጄን ላይ ሄዳለሁ እሷ ቤት በላለሁ ከዛ ሁሉን ጸልያለሁ ከዛ ልጄን ወስዳ እሷ ወደ ሰባት ውሻ ነበራት ከዛ አንዱ ውሻ ከኔ ጋር መኖር ጀመረ አንተ ካሌብረ እኔ ያሱ ነኝ ብየው ከውሻው ጋር መኖር ጀመረ ውሻው እዛ ቢሮ ማለት ነው እማልደራደርበት እውነት አንድ ለሊት እግዚአብሔር ወደኔ መጣ እየጸለይኩኝ እንዳልኩ 20 አመት እያገለገልኩት ሲነጋ ዛሬም ሲነጋ እየዘመርኩ ነው የተነሳሁት በምንም ሁኔታ ከዛ በኋላ ልጄ ላይ ሲሄድ ልጄ መሃል ሆኖ እሷ ዳሮና እዛ ዳሮና ከዛ ስንሄድ አባትና እናቴ ይለናል ልጁ ማለት ነው በኢየሱስ ክርስቶስ ስምላለ እኔ አልፈልግም ሚስት ልንገር እግዚአብሔር ስላሰበልኝ ነው እንጂ እሷን እየሰጠኝ ሚስት ስጠኝ ብዬ እግዚአብሔርን አልጠየቅኩትም ምክንያቱም እግዚአብሔር የሚሰጠው ስጦታ የለመነውን ይሰጣል ከለመነው አብልጦ ይሰጣል አባት ስለሆነ አሁን ለምሳሌ ልጅን አሁን ልብስ ግዛልኝ መናገር ልብስ ግዛልኝ ግዛልኝ ሳትል አትገዛላት አንተንም አስቦልኝ ነው እግዚአብሔር ያስብላል ይሰጣል ከዛ በኋላ እቺ ልጅ እዛ ጠበቃ ያለው እንዳልኩ ቡታጋዝ ቴፕ ምናምን ሱቋን ዘግታ ሰጣይ ነበር እና ውሻው ማብሮኝ ይኖራል እሷ ሚስቴ ነች አልኩት አዎ እሷ ሚስትክ ነች አለኝ እንግዲህ አሁን ትደውልልኝ አልኩት አሁን ትደውልልኝ አልኩት እንግዲህ ዘበኛ ስትሆን ስልክ ተቆልፎ ይሰጣልና የጥሪ እንድትቀበል ማለት ነው አሁን ትደውልልኝ አልኩት እግዚአብሔር ከሌሊቱ 9 ሰዓት ደወለችልኝ 47588 በሚል ስልክ በቤቷ ስልክ ምን ነው ሰላ አይ በቃ ልደውልልህ ፈልጌ እጮኛ አይነሽ አልኳት እግዚአብሔር እንደዚህ ብሎኛል እሷን እድራሃለሁ አለኝ በአዲስ ኪዳን እና ሐዋርያው ቅዱስ ጳውሎስ እና ሐዋርያው ቅዱስ ጴጥሮስ የሰበኩት ወንጌል ነው
منم تسبسبن ونز دار هيدان اندي نادرك منام النجار التوال باستر واسي اقال اند الزاي عوالي زر بشتاي تجعوت بي اني علافهم قليت جاسا يو يوالو تيجالو سيطان ستو اكبرو ياكبرو سويل تردين يسطحال بسط يطفال اون يا ادبار زاف لاي قبي قلي اتيتي ولا منامن يميدرك كنور بإثيوبيا مدر لا مسبر على بيت كأغان أنت تلام تنا وريات يمجد قاتو سيدوج ودقيتين وطول لني لزال خشاشة وسو لني لزال عامن زرا وسو لني لزال سكر وسو لني لزال عشاش وسو لني لزال دقامنا أولياء لانقرات توسو الرجال بلو جنبلالا بلو بولايتالون بلو عشندا بلو باين كورة باينون يكتل هاي مانو تاويجن غرانديلو. إنه كوا ياللفوا آمد الرتشا بقى تيشرت يتشتت بيت كريستيان مستنو. إني أبلو تفتا ياللج أتمنى أنا بلنني. دي لجوا توي ويك تتكو سامنا منا من وقت له ولا منا من تفلن دي. بتودد دوتات. سال جاي تتو من دوتات. سنت بالعربتنا سنت مور أولياء بسين دفع دفع تكناني أنا مني. يزواي هاي سوسي ولا من دنا ميدرجو. تقول في يلي يتعرضنا يسدر. يعني أسكرين ميتافول يأيكو بيازم من قاتي اللبت بعد عملكم كامل رولايت أرغو موتات اللبت يوم أورو موز بموت اللبت كريستوس نبا تاريكين يقال هولنا نقرين تامني باستر واسي يقال اندزاي عوالي زر بشتاي تجعوت بي اني علافهم قليت جاسا يو يقالو تيجالو يسألني لنيا مكارينو باستر كبي ناتني نسامي وداجوتشي اللي تبون بر كزاز يا بيت كريستيان مريو تسبسو يزا بيت كريستيان نيو اسمبلس اوف غارنين ميالو تسبسونا بفتصومان يسوان الغوادنيا تراغات مال بفتصومان بفتصوم من المماتك غران ناك من المماتك لك انديت اتون مال اقول رف سوسكال كوبريشن ساريس كوبريشن منقلة في اللفت يباس فرمات على سوس كان زاد دركوي وش مالتنا وش زاد دركوي سوس كان بقى بيتك سامري ثناك قروي بقى بدل بني نقروي كان تيلك أقولي بقى جوات الشال أنا بلوي ما لنا ودي هذا لم لكن عجوا لما سيني تاريخ التوقع على كل جزء تاريخن ببلس الناس التورا سو مس بونا قرا لا تنكاكي كذا سو كان ده مثل وركي وأدنيا يكون إيش بوالا سو تكتلوات يني نيلو تاري كلنا غروتا. by the way تاري كنولو تقولناش. إني كوشاشا النتين. it is past me. ألف أبي يمارون لمندن. أوني أسوادنلو. إنكار. ما النتين ملو بملو تلوطوا. كريستوس لوطوا تال ما النتين. لا تشيلج. سينوك أن. تشرشيت كوي. good. سينوت أوات. سينو توات مرة سو، إيه public phone على، public phone دول كلاتنا، عندي نش منا، تعرف قطر عندك جناين فلقالو، لك أنا جروات على سمت على جسوا، إيه نجار ما لنا، بتعامل ميجر من نجار، زاري بتعامل جسم ملي ما لنا، بزوج يبون نابي سيدوش باقل قلوتي، تلام تنا وردات يمجد قاتو سيدوش ودقيتين وطول، با يان كان الزوج إلى سعيد، دبا. ويهاو تمنى سبق كامنا ما أنا بس في رمضان لتين شيء ماله ستريك كوبريشن في اللفت لاي ميكو زاري عن جوالك بيتك سيانا قل غينيش بدم ما غينيات مالن كذا غوترا غاك اترچين يمتو بربيت تكرا يتشلين كيافر كذا كيركوسي زاني دج عالغا غزان فراش غزان لكا بيت تكرا يتالي يبيت قونا موال تالي الزامن ورجمرك مالن بچان بچای منور چمرکو بیتکرای قیافر میبال سفر بزی محل کبیته سمون گتلیایو بن نگر نبر ورقت متولین ورقت لکولین وندمی بن دیدبت جرمن انویتیشن پیپر یهتیوان لکولین اگزابیر گامبیلا نو متیدوالی کزا الیدم گامبیلا نو میدو لگامبیلا میجا ستاینالکوت یهتیم بال مالن نا بزوم لبو بنی مولو ادلم یهتیبال لکنو مولو ایتورسکو کبیته وسجکو منام تاتچقال
زي فرنسا لغاسيون عفوا علي عند قبالي مزنانيا الله ادله مولو هايتورس كبيتاچو سرقي مالله مالك بيتسر تمارو بنيال يفلهج بيترطري ماننم سو بيترطري شجر يلبني تلوطو ما سايتنو غداي نا ليدم مالكو غامبيلا نو نيميدو ودا جرمنا ليدم يان بيرو زبنيا يالو مالله ብዙ ሞክረውልኛል ወንድሞቼ እረ በቃ ጥሩ ነበሩ ገብቷል በመንድ ነው ጥሩ የሆኑት የተሻለ ነገር ሊያሳዩ ይፈልጋሉ ነው ይገባ አዎ ሲያው ወደ ትዳር ህይወትናልኝ ምክንያቱም የቋጨ መሄድ ስላለብን ምክንያቱም እንግዲህ ምን እንደምል አላውቅም በጣም ብዙ ሰዎች በዚህ በስራ አጋጣሚ አናገር ያለው ግን እንደዛሬው በግሌ ይሄ የግል አቋሜ ነው ዝግጅት ክፍሉን የሚያውቅ አይደለም በጣም ይገርመኝ ታሪክ የለም እግጠኛው የኔ መናገረው እዚ ላይ ግን እንግዲህ አሁን ሁለተኛው ፌዝ ጋር ሄደን ምክንያቱም መግቢያ ላይ ያልኩት ነገር አለ ካንተ ጋር ብዙ ምናውራቸው ነገሮች አሉ ሰዓት ለሚገድበን ነው ወደ ሁለተኛው እንት መሄድ ስላለብን አንድ ነገር ግን ተመስልኝ ይፈልጋለሁ ቢኒ ቀደም እዛ ህይወት ውስጥ ያለ ብዙ ነገሮች ነግረኛል የኢትዮጵያ ሀብታሞች በሁለት ነገር ነው ሀብታም የሚሆኑት ማጆሪቲ ሁሉም አይደለም በንጹህ ለቦናቸው በጣም በዛት የሚቆጠሩም ቢሆን በእንትን ያው አብዛኛው ሀብታም ማቃቸው ታሪኮች ስላሉ ነው ግን ብዙ ጊዜ እንደዚህ መናፍስቱ ዓለም ውስጥ ስትገባ ከሰይጣን ጋር የምትገባው ኮሚትመንት ይኖራል አዎ ብሱን ላንተ አልነግረህም ብዙ ጊዜ ሰይጣን የተገዙለት ሰዎች ምን እንዲያደርጉለት ነው የሚፈልገው ምክንያቱም በወሬ ደረጃ ምን ሰማቸው ነገሮች አሉ ህዛ ልጅ እንዲሰዋለት ይፈልጋል ደም እንዲሰጠው ይፈልጋል ማለት አይነት ነገር እሱን ነገር አንተ እዛ ጥልቅ ብለህ ገብተህ ባህሩም ላይ ምንም ላይ ስለነበርክ ይሄን ነገር በግልጽ እንድትነግረኝ ስለምፈልግ ነው ምንድን ነበር ሰይጣን አድርጉም ይላችሁ እንግዲህ ይውል ሰይጣን ከእርድ ጋር የተያዘ ነገር አለው ከእርድ ጋር የተያዘ በታሪክ አጋጣሚ ቅንድብ የገጠመ ይታረድ ነበር እንደዚህ የሚባል ነገር በታሪክ አጋጣሚ ተሰማለ በግልጽ ግን ከእርድ ጋር የተያዘ ነገር አለ እንዳልኩ አንድ ቤት ስትጀምር አርደ ነው የምትጀምረው አባ ሰይጣን አራጅ ነው መጽሐፍ ቅዱስም በዮሐንስ 10 10 ላይ ሰይጣን ሊሰርቅ ሊያጠፋ ሊያርድ እንጂ ሌላ ለምንም አይመጣም ለምንም አይመጣም ሊሰርቅ ነው ሊያጠፋ ነው ሊያርድ ነው የሚመጣው ማለት ነው ሌላ ለምንም ነገር አይመጣም ሰይጣን ማለት ነው ስለዚህ ከጥልቁ ጋር የተያዘ ድርጊት አለ ክንውን አለ በደም በኢትዮጵያ አብታሞች በዚህ ነገር ውስጥ አሉበት ለምን መሰለ ከአንዳንዶቹ ጋር አብረን ኖረናል ነገርኩኮ ሳሪስ አካባቢ አምስት ትልልቅ ሆቴሎች ያሏቸው ሰዎች በደም ምን ተዋወቅ አብረን ጋር ሻስፋው ቤት ኖረናል ስለዚህ መጨረሻ ላይ ቋንተ ነው የሚሰዋ ነኮ ይሁን ክርስቶስ ለልጅ ሲደርስልኝ የርራይ አምላክ ቸርጌታ በየቆ ማመልከው እምሰግድለት እምወደው እማከብረው እማላፍርበት ለምን እንደሆነ ታቃለ ያለኝ አንድ ቃል ነው ነገ ሊገሉክ ሲል አለኝኮ ነገ ሊያበቃይ ነው ሲል ነደረሰልኝ ገባ ሌላ ደግሞ ምንም መሸሸጋ የለው መሸሸጋው ክርስቶስና ክርስቶስ ብቻ ነው መድኃኔዓለምና መድኃኔዓለም ብቻ ነው ሌላ መሸሸጋ የለም አንዳንድ መሸሸጋ ያለን ብለው የሚያስቡም ስላሉ ማለት ነው እሱ ወደፊት እናወራለን ስለዚህ ትክክል ነው ሰይጣን የደም ግብር ይፈልጋል የደም ግብር ነው የሚፈልገው ክርስቶስም በደም ነው ያዳነን ገባ ለማለ ወስዷል እኮ ከባይብል ላይ እኮ ደም የሚባል ነገር ወስዷል ገብቷል አላባባል በኔና ባንተ ዘመን ግን የደም ግብርን ከማን አገኘን ክርስቶስ በደም ነው ያጀን በዋጋ ተገስታችኋል ሲል ደም እኮ ነው የፈሰሰልን ለዚህ ነው ኢሳይያስ ምዕራፍ 53 ነካኝ ብዬ ማወራ ማለት ነው እሱ የከፈለው ዋጋ ታውረዋል ምንም ኮምፕሮማይዝ ምናመቻምችበት እውነት አይደለም ገባ ይሄ እውነትና እውነት ነው ይሄንን ለምደና ያነሳው ቢኒ ባንድ ወቅት አንድ ወዳጅ ያጫውተ የነገር ተዝብሎይ ነው አንተ ስትናገር ምንድነው ያለኝ የህምል ወዳጅ ካን ወዳጁ ጋር አንድ መዝናኛ ክፍል ውስጥ እየተዝናኑ ይያሉ ሁሌም የሚያገኙት ወጣት ልጅ አለ ኦልሞስት እድሜው 30ዎቹ መጨረሻ አካባቢ የሚኖር ግን በጣም ሀብታም ነው እዛው የሚዝናኑት ሀብታሞች ናቸውና የኛ ሀገር ሀብታሞች በልጣ ከተገኘ መነጋገሪያ ርዕስ ነው የሚያደርጉት ለምን እንደሆነ ባይገባኝም ማለት ነውና ይሄ ልጅ ብዙ ሰዎችን ትኩረት ስቧል እዛው እስኪ ቤት ውስጥ ማለት ነው ሁሌ ይመጣል ከባለቤቷ ጋር ይጣጣል ከሰው ጋር ይነጋገርም ይሄዳል ይከፍላል ይወጣል የሰው ልጅ በየቀኑ ልብስ ነው አይደል የሚቀይረው በየቀኑ ልብስ ስትቀይር ትኩረት ስቧል እሱ በየቀኑ መኪና ነው የሚቀይረው
ይሄ ወዳጄ በአይኑ አይቶ የነገረኝ ታሪክ ነው ለተመልካቾች የምናገረው ምክንያቱም ምን አይነት የተበላሸ ዓለም ውስጥ እንዳለ መናገር ስላለብኝ ምንድነው ያለው ከለታ አንድ ቀን ትኩረት ስቦ ያነጋገረ የገቢ ምንጩ ምንድነው ያለው ሀብታሞች ሲያወሩ ባንዱ ቀን ለሊት 9 ሰዓት ላይ ሙዚቃው ጠፍቶ ዲጄው መኝታው ጋር ሄዶ የቀሩት ታሪኩን የነገረኝ ወዳጄ ከጓደኛው ጋር እና ሁለት ሶስት ሰዎች ባለቤቷ ይሄ ልጅ እንግዲህም ፕሮግራም የሚመለከቱ ሰዎች አመኑ ማላመኑ ሪያል የሆነ ታሪክ ነው ማወራው ምንድነው ያለው ድንገት ተነስተው እንዴ በዚህ ሰዓት ውስጥ የጻል ዲደማምጣ ይለኛሉ ኬትና ማመጣው ብሎ ነው መኪናውን አስነስተው ሄደ የት እንደገባ አይታወቅም እንዴ አይነት ታሪኮችን ስናናገር ፊክሽን ነው የሚባለው አይደለም ቀደማንት የተናገርከው ነገር አለ ዓለማችን ተተብትቧል አባቶች ሲነግሩ እንዴ አባቶች ሲያስተምሩ በገሃን ምንድነው በ ሰይጣን ዓለም ውስጥ ያለነው ተፈወሱ ብለው ሲናገሩ ጠንቋይሽ ተብለው ነው የተሰደቡት ምልክት እያየን እንም ያለ የመናፍስት ዓለም ውስጥ ገብተን እየተደናቆረን እያየን ፊክሽን ነው ማለት ምን ማለት ነው ሰው ያየው ነገር እየተናገረ አሁን አንተ እንግዲህ የነበርክበትን ህይወት ነው እየነገርከን ያለው ይሄንን ታሪክ ግን እንደ ፋንታሲ እንደ እንዴት ብየልንገር እንደ ልቦለድ የሚመለከቱ ሰዎች አሉ ሁሌ እንደ ልቦለድ እያየን በሰይጣናዊ ዓለም መጓዝ ነው መጨረሻችን ምንድነው መፍትሄው ሰይጣን ሰጥቶ አክብሮ ያከበረው ሰው ይላል ተረዳኝ ይሰጣል በሰጠ ያጠፋል የኪዳን ጉዳይ ነው ገብቷል ኪዳኑ ለጥፋት ነው ለምሳሌ ልንገር እንዴ ከአደም ጋር እንግዲህ የመጨረሻው ነገር ምናወራው የህፃናት ደምን ይቀበላል ብለን እናወራለን በግልጽ ማለት ነው ይደረጋል ይባላል በደም ማለት ነው እንዳልኩ እኔ እርዶች አይቻለሁ በደም ይታረዳል ህፃን ሲታረድ አይቻላል ግን አለ ይኸውልህ የኔ ልክ ይሄ ነው የኔ አንድ ባለ ጠጋ የሆነ ነገር ሲታዘዝ የመጨረሻ ነገር ነው የሚታዘዘው በደንብ ነው የሚታዘዘው በኢትዮጵያ ምድር ላይ እኮ ጻናት ጠፉ የሚባልበት ታሪክ አለ ፖሊስን ፈልጎ ማያገኛቸው ይደረጋል እንዴ ቆይ ባይብል ላይ የግብጽ የበኩር ልጅ አልተገደለም እንዴ እግዚአብሔር አልገደለም እንዴ ገባር ለበባል እግዚአብሔር ለዓላማና ለልዩነት ዛጋ አደረገው ገባ የፈርዖን ልብ ስለደነደነ ማለት ነው አጋንንት እኮ ብዙ ነገር ነው የሚያደርገው በሙሴ ዘመን ምንድን ነበር የተባለው ህፃናት የሆኑ ወንድ ህፃናት ይገደሉ የሚል ተዛዝ አይደለ እንዴ በጌታችንና በመድኃኒታችን ዘመን ህፃናት የሆኑ ይገደሉ የሚል ተዛዝ አይደለ እንዴ ነበረው ይገደሉ ብሎ ነው የሚያዘው መናፍስት እማያዝ ነገር የለም እኮ አልኩ እንሾሽን ላይ የሚቀባው እንዳላየንም እንዳልኩ ማለት ነው እማያደርግ ነገር አለ እንዳልኩ ይሄን አያረግም ብየኔ አለ አዎ ግን እስከ አሁን በጣም ከሰማዋቸው አንተ ከነገርከኝ አይን አይተ ከነገርከኝ ታሪክ በጣም ይገርማል ወንድ ልጅ እንግዲህ የወር አበባ ይሄ በጣም ተኮላሽ ያሱ ማለት እኮ የሌዝቢያንስ መንፈስ ነው እኮ አልኩ ወንድን የሚለውጥ ማለት ነው ሴት ያረጋል ባይብል ሰይጣን የዚህ ዓለም አምላክ ይለዋል ማለት ካልነቃንበት ወደፊት የምድራችን ከርስ የምድራችን ትብታብ የምድራችን ነገር በመንድነው ነጋስታቶቻችን አንዳንድ ጊዜ ከጀርባቸው ምንድን ነበር ሲያመልኩ የነበረው በነገራችን ላይ እግዚአብሔር የለም የሚል ፖለቲከኛ ካገኘ ሰይጣን የለም ማለት ነው ሰይጣን የለም የሚል ካለ እግዚአብሔር የለም ማለት ነው አለከ ገባ ነው ማለት ነው እኔ ወደ ቁንዲ አድባር ልምጣለ ቁንዲ አድባርን ማለት ነው መግለጽ ስለምፈልግ የባለቤቴ የእናቱ አክስት ያሳደጓት ከስድስት ወር ጀምሮ ያሳደጓት እማማ በረጽ እማማ ድንቃ ይባላሉ በረጽ ግቢ ውስጥ ነው የሚኖሩት በረጽ ግን የሶስት ሰዎች ነው ያንን ያርሱ የነበረው ከበረጽ ግቢ በፊት እነዚህ ሰዎች ናቸው እማማ የሚያመልኩት አጋንንት ነበር ምን አይነት አጋንንት የቁንዴ አድባር የሚባል 115 አመቱ ነበር እኚህ ሴት እማማ
بيرت جيجي بوس باركال باركاندي ونز نغر اندي كوري نا زافال جيبياچو وست دغمو يا ولو كجربا كمنافشاو جربا متايو بيت ازا كاداراشو جربا منافشاو سو جبت متايو بيت بزو وز تسبسوي يمينوربت يساچو بزو تورسو باچو مالنا اني ماما بالبيتي ودا جيتا ستمطا يا مجمرا يا درغچو جيبي وست يالون يا ادبار زافنا يافرسچو يقرطچو مالنا ايه بنا يقطع نبره قبي يقطع نبره اباب اني اكو مامان كادبوات اكو ثلاث غزي اباب قال تغلوا لنيا بيت اند لمدهو يمطى مالنا تقرط اي جيبيو كذا بالا بالبيتي بتام تاممتش استنقري كذا بقى نكتاو نو منام منام تبال كذا بفصو مال ملس مالتش بفصو يغباي نغر غبطوني على ملس مالتش كذا تقتله ازاو دمو غبي يا ادبار زاف ميبالال قبي ميتطا منام ايين دمو دغمو بركات مريد ميبال زماري قطر عند كليبون يا هاغري ساو يميل سيسرا طنقاين يمسراو زالا ني ني بنا منام غزغز يالچو بالبيتي نيچ يا ادبار زاف لاي نسرانو باركاو غا يالو بيرص غيغبي است سيملك ينبر يا زانكن يان كليب كو زمبلن كو سرانو بوليس مساري ادغنوبن مبرات اتابرون تبلن تاد يميبال غادنيه بايفا ماكينا مبرات ابرتو لمن ساي بلا نبره لجوج غلو ياقال يا ادبار زاف يان سرعتنا ياقومنو اون يا ادبار زاف لاي قبي قلي اتيتي ولا منامن يميدرك كنور بايتوبيا مدر لاي مسبر علبت كاغان انت ይሄ ግልጽ ነው ከዛን ግዜ በኋላ ያባርካ ሰው ገሉ ያቀ የቤረጽ ግ ህዝብ ያቃል ይመለክ ነበር ይቀባ ነበር ልክ ነው ምድር ላይ የነበሩት መሰብሰቢያዎች አንዳንድ ቀን እንደሚቀቡት ማለት ነው ኦሮሞ ክርስቶስ ሞቶለታል አማራ ክርስቶስ ሞቶለታል ወላይታ ክርስቶስ ሞቶለታል ሲዳማ ክርስቶስ ሞቶለታል እራሱ መግለጫ ሐሳብ ካለው ሐሳብ ካለው እንደ መግለጫ ይሄ ባህሊውን ካለ ወንጌልና ወንጌልን ያንሳ ሚያምረውሱ ከዛ በተረፈ ግን በአዳም ልኩ ነው እና የቁንዴ አድባር መንፈስ በቤታችን ይሄን አድርጓ መጨረሻ ላይ እማማ ጌታ ኢየሱስ እንደግላ ዳኛቸው ተቀብለው ተመልሼ ወደዚህ ጉዳይ አልገባም ብለው መንግስቱ ኃይለ ማርያምን በቴሌቪዥን ሳይው ዱላ ይዘው ይነሳሉ ሊመጡት ማለት ነው ቴሌቪዥኑን እቺ ሰዓት እንዲሚሉ ሴትዮ ወንጌል ገባቸው እንዲሚሉ እናቴ ምገርም ተመልሼ ወደዚህ ጉዳይ አልገባም እባክሽ ለምኝልኝ ሲባል ማለት ነው እባክሽ ለማምኝልኝ ቁንዴ አድባር ተቆጥታ ነው እባክሽ በፍጹም ተመልሼ እናቶች ትልልቅ እናቶች አቴቴ የሚያጠልቁ በተለያየ በአዳም ልኩ የሚኖሩ አሁንም ምኞቴና ጸሎቴ ነው እንደማማ ድንቃ ወጥተው ለክርስቶስ ኖረው ቢሰናበቱ ይሻላል ሲሆን የሚባላል ሲኦል የሚባላል እዚህ ክብረ በዓል ተደግ ትችላለ እዚህ ማ ሲኦል ነው የሚገባው እግዚአብሔር በመንፈስና በእውነት ነው የሚመለከው ስለዚህ በግልጽ በግልጽ የአድባሮች ቅቤ መጠጣት በኢትዮጵያ ምድር ላይ መነቀል አለበት የሳቸው እንደተነቀለ የሌሎቹም መነቀል አለበት የአድባር ዛፍ አድባር የሚባል ነገር ቅቤ የሚጠጣ ቂጣ ምናምን የሚበተንለት ንፍሮ የሚበተንለት ይሄን ሰብስበል ልክ ፕራይም ሚኒስትሩ እንዳሉ ለአንድ ሰው ምግብ እናደርገው የተሻለ ነው እንግዲህ እቺ ልጅ ቂርቆስ ይዛኝዳ እንዳልኩ ፍራሽ አልጋ ግዛጀ ቤት አስገባች ቤተክርስቲያኔ ከሳሪ ስመጣባት ቤተክርስቲያኔ አሁን ደግሞ ከቀያፈር ወይም ከቤረጽጌ መምጣት ጀመርኩ ማለት ነው አዛ ሁልቀን በቤተክርስቲያኔ ሳልፍ በጣም እምወደውና ማከብር ባለው የቤተክርስቲያን መሪዎችን እነ ዶክተር ቤተ እነ ፓስተር ወልዴ ኦል ስምንቱ ፓስተሮቻችን ዮኒን አከብራቸዋለሁ እና ያ አሰሙንጻ ባይብል ኮሌጅ ነው እና አንድ ቀን ገባለሁ አንድ ቀን ገባለሁ እግዚአብሔር የት ይድያ ላይ ነው ብያለሁ ጋምቤላ ሄድ ብሎኛል ግን ጋምቤላ መሄድ አልችልም አንድ ቀን እዚህ ትምህርት ቤት ገባለሁ ብዬ እናገር ነበር እና በዚህ አጋጣሚ በጣም የሚገርመኝ ነገር ሁሌ በጣም ማከብሮና ሞደው መምህሬ ዮናስ አረፋይኔ በቃ የሱ ክፍል ነው እሱ ያኔ ባይብል ኮሌጅ ማር ነበርና ከቤረጽጌ የሚነሱ እብቅ የጫኑ አህዮች አሉ
እና ከነሱ ጋር ነው የምመጣው ወደ ቸርች ማለት ነው ገባው ልጄን እሷ ወስዶአለች ብቻዬን ነኝ እመጣለሁ መጥቼ ቸርች ወንበር ደረደራለሁ በቤተ ክርስቲያን መረቅ ላይ ቆሜ ከመማገለግለው በላይ አሁን ወንበር ማስተካከል በጣም ነው ደስ የሚለኝ ወንበር አስተካክላለሁ እና ስመጣ እዛች አስፋልት ላይ ቆሜ ዛሬ ወልዶ ሰፈር መንገድ እንደዚህ አልተሰራም ቀጭን መንገድ ነበር አንድ ቀን አንቺ ትምርት ቤት ገባብሻለሁ ይሄኩ አንድ ክፍል አይና አያልና እጭኩ የዩኒ ክፍል ነች ይሄን ያጠና ነው ምናምን ብዬ በቃ እምትፈልገው ገባ ብዙ ሞዴል የሚሆኑ መምህሮች አሉ ግን በቃ ዩኒ ያጠና ነው እዛ ትምርት ቤት ስላለ ላለው ማለት ነው እና እግዚአብሔር ረዳኝና ወደዛ ባይብል ኮሌጅ ገባ የስምንቱ ፓስተሮቻችን አሉ ተተኪ ደግሞ 48 ፓስተሮች ተብለን ተተኪ ፓስተሮች ተብለን ወደ ትምህርት ቤት ገባን በደንብ ስማኝ እቺ ልጅ እንዳልኩ እዛ ቤት ታኖረኝ ነበር የተወሰኑ ወራት ከኖርኩ በኋላ ኦሬዲ እኔ ጓዜን ይዤ ወደ ትምህርት ቤት ገባው ወደ ትምህርት ቤት ገባው የመጀመሪያ ሴሚስተር ትምህርት እንደጨረስኩ ፓስተር ወልዴ ዳኛቸው የቤተክርስቲያናችን የ6 ኪሎ አጥቢያ ዋና የነበረው አባታችን በፕሮግራሙ ላይ አስብ እንግዲህ አሁን እኔ ክሊክ የሚያደርገኝ መገለጥ እንዲ ነው እኔ በልቤ ወደ ጋምቤላ ሂድ ብሎኛል እግዚአብሔር ከተወሰኑ አመታት በፊት ማንንም አያቅም ከቤተሰቦቼ ጋር ጋምቤላ ሊድ ብዬ ከህቴ ባል ጋር ተነጋገርኩት አለ የሐዋርያ ሥራ ምዕራፍ 13 እና ነበበና ፓስት ቢነያም በሚሽነሪነት ወደ ጋምቤላ ሄዳለ ሰይጣን ወዴት ሊወስደኝ ነበር ብያለሁ ወደ ሱዳን ይዞ ይሄድ ነበር እግዚአብሔር ጋምቤላ የመጀመሪያ ሚሽናዊ ጉዞ የተጓዝኩት ጋምቤላ ነው እና እዛ ኑዌር አኝዋክና ኑዌርን ያገለገልኩት ልቤ ያዝን ነበር በነገራችን ላይ እዛ ምድር ላይ ማለት ነው አይተ ከሆነ ጋምቤላ ምድር ላይ ያኝዋክ ሰፈር የሚባል አለ የኑዌር ሰፈር የሚባል አለ ያኝዋክ ፓስተሮች ኑዌር ሰፈር አይሄዱም የኑዌር ፓስተሮች ያኝዋክ ሰፈር አይሄዱም እኔም ፖለቲካ ገብቷል ማለት ነው በፖለቲካ ገብቶ አይሄዱም እዚ እኔ ነኝ ይያቸው ይዞርኩት እኔ ጋምቤላ እነዛ ቸርች ውስጥ እነ ፓስተር አኳየር ሲገደሉ እኔ እናለባቸው ይባል ነበርና ብዙ የዞርኩ አገለግል ነበር 6 ሆኖ ጋምቤላ ቆየሁት የዛን ቀን እኔ አስተምር እዛው ገደል ነበር ሐሙስ ወጥቼ ነው ቀዳሜ ተገደሉት ፓስተሮቻችን ፓስተር አኳየር ከአሜሪካ መጥቶ የተገደሉት ማለት ነው ቸርች ውስጥ ነው የተገደሉት በነገራችን አባታችን ማለት ነው ፓስተር አኳየር ገባ የኑዌር ፓስተር ገባ አኝዋክ ሰፈር አይደለም አያኝዋክ ፓስተር እቺ ልጅ እንዳልኩ ጓደኛዬ ሆናለች እቺ ልጅ ዛሬ 5 ልጆች ወልዳልኝ አንድ ላይ ከልጄ ጋር አብረን ነው ነው ሴንትራል ፖይንታችን ያ ነው ታሪክ ህይወት ይቀየራል የሚለው ልንገረ ለኔ ለዛ ለቆሻሻው ሰው ለኔ ለዛ ለአመንዝራው ሰው ለኔ ለዛ ለሰካራሙ ሰው ለኔ ለዛ ለአጫሹ ሰው ለኔ ለዛ ደጋሚና አውሊያ ላንክራተተው ሰው ምንም ነገር ማጣቅ አንድ ምስኪን በአያት እጅ አደገች ለኔ ሰጠኝ እግዚአብሔር እኔ ነኝ መሰለችዋን ለውጣ አልሰጠኝ ምንም ማጣቀውን ሰጠኝ ለኔ ብዙ ዋጋ ከፍላለች እሷ ቤተሰቦቿን መስዋዕት አርጋለች ለኔ ሰጠች ከቤተክርስቲያን መሪዎች ጋር ቀድም ብያለሁ እኔ እዚህ ጋር አደረገልኝ ገር እንደው እግረ መንገዴ ልንጋባ ስንል መስከረም 30 ላይ ተጋባነውና ፓስተሬ ፓስተር ንጉስ ወልዱ የኤችአይቪ ምርመራ አምጡ ይለናል ማለት ነው ትምርት ቤት እንደኛለው ተይዛለ እና ሶስተኛ ሚሽናዊ ጉዞዬን ደብረ ዘይት ልሄድ ነውና የኤችአይቪ ምርመራ አምጡ ኤችአይቪ ብራዘር እኔ እኮ ወደ 20 ምናምን ምናምን ከዛ በላይ ማቃቸው ሴቶች በኤችአይቪ ሞተዋል ገባ እና ኤችአይቪ እግዚአብሔር አይፈውስም ድብና አብግ ይፈውሳል እኔ በህይወቴ 2 መልእክት መጥቶልኛል በኤችአይቪ ዙሪያ ስለራሴ ማለት ነው ማቀው ማልከደው ለእግዚአብሔር ክብር አንድ ጎተራ ሙሉ ወንጌል እህት ውድ የምትባል አንድ አገልጋይ ነበረች በሷ መልእክት መጥቶልኛል ሁለተኛ ፓስተር ዮናስ ሰይፉ የሚባል ቃል ኪዳን ቤተክርስቲያን ወሎ ሰፈር ያገለገለ ከነ ልብስ የነግሮኝ እሷም ከነ ልብስ እዛ እንደ የለበስከ ሰው እግዚአብሔር ከኤችአይቪ ፈውሷል ሱማሌን ሁሉ ጠርታ ማለት ነው ገባ ከዛ በኋላ ትክክለኛው ምርመራው ይምጣ ሲባል ያው ለተጋባ ስትል ቸርች እኔ በዚህ ሽሸውድ በዚህ ሽሸውድ ራስን ስለምትጠራጠር ማለት ነው ዲፊቲ ድርድሩብኛል ብራዘር ገባ ለምን ለሷን ተነግሯታል ብዙ ሰዎች እንዲ በሷ ሞተዋል
ተክር ተብላለች ከዛ በቃ አንድ ቀን ያበጠ ይፈንዳብዬ ሶስት ቀን ጆሮ የተደፈነ ነበር እንደዚህ ማለት ተማሪዎች አሉ እሷ አለች ጆሮ በቃ የመጨረሻ ምርመራውን ካላመጣ ብሎ ፓስተሬ አስጨነቀኝ ማለት ነው ከዛ ያኔ እዚህ ስቴዲየም አካባቢ አንድ አፍሪካ ነው ምናምን ይባል መመርመሪያ ነበርና በፎቶ ተደርጎ ሄድኩኝ ጆሮ ተደፍኗል ሶስት ቀን ትምርት ቤት ነበርኩ ጆሮ ተደፍኗል ከዛ አይሶ አይሶ እግዚአብሔር አለ ምናምን ትለኛለሽ ማለት ተበረታታኛለሽ አይዞ አዎ ተለውጥ ምንም አትፍራ አይዞ ትለኛለሽ ጆሮ ተደፍኗል ብያለሁ እግዚአብሔር እኮ ተፈውሷል ብሎኛል ገብቷል አላላ በባለ ደጋግሞ ነግሮኛል ከዛስ ሄድኩኝ ሲስተሯ እየውልሽ እኔ ዛሬ ምዘረዝርልኝ ኃጢአትና በደሌን ማለት ነው እንዲህ አይነት አመንዝራ ነበርኩ እንዲህ አይነት ነበርኩ እግዚአብሔር ግን ፈውሳል ብሎኛል ፈውሻል ብሎኛል እግዚአብሔር እጠብቀዋለሁ እግዚአብሔርን ከዛ ሲስተሩ አረጋጋች አይሶ ባለቤቴ እናቴን ጀግናዬ ብዬ እንደማወራት ኢየሱስዬን ደግሞ የጀግኖች ጀግና ብዬ እንደማወራው ባለቤቴ ጀግና ነች ማንም እንደሷ አይሆን ለኔ በግልጽ ለንገር ምን እንዳለች አታኪሞን ታቃለ ቢኖርበት ምን ታደርግ ያለሽ ብላ ጠየቀች አታኪሞ እግዚአብሔር ተናግሯል እጠብቀዋለሁ ጌታ እንደሚፈውሰው አምናል አለች ከዛ ያው ጠብቁ ተባልን ሚሪንዳና ኬክ እዛ ኬክ ቤት አለች ከጎን ተመረመረን ተመረመረን እስኪ ይመጣ ማለት ነው አመት ነው የሚሆነው ወይ ሰዓቱ ደረሰ ገባን የማሚ አልታየም በዛን ቀን ወረቀቱ ማለት ነው የኔ ነው በቃ ሲታይ ነፃ ነኝ አላማኝ ጆሮ ተከፈተ እዛ ሰዓት የተደፈነው ሶስት ቀን የተደፈነ ጆሮ ሰይጣን ክፉ ነው እግዚአብሔር ያረጋልነን ውለታ ከዛ ይሄው ለምልመን እንኖራለን አምስት ልጆች ወልደን የዛሬው ውይይታችንን ከማሳረጣችን በፊት ኔክስት ውይይታችን ላይ ዘረኝነት ላይ በደንብ እናወራለን። ትላንት ቢሮ በጣም የሚገራርሙ ነገሮች ስለነገርከ ነው። ነገር ግን ከመለያየታችን በፊት ስለ ኢሬቻ እንድናወራ ፈለኩኝ። አንድ ቦታ ላይ የሰጠው ቃለ ምልልስ ላይ ኢሬቻ ላይ ያለህን አቋም ባዳም ልኮ ነው ከሚለው ያው በባዳም ልኮ ላይ ብዙ እንትኑ ስላልህ ማለት ነው የተናገርኩት ከሆነ ነገር ስላየሁ ነው ማነሳለህ። ኢሬቻ ላንተ ምንድነው? ምክንያቱም ባልኮ የዩቲዩብ ቻናል ላይ ስለ ኢሬቻ ተናገርከው ነገር ሰምቻለሁ። ነገር ግን ስለ ኢሬቻ በሌላ ወገን ስንመለከት ደግሞ ፕሮፌሰር ፍቅሬ ቶሎሳ ጂክሳ ስለ ኢሬቻ ጻፉታል አንድ መጽሐፋቸው ላይ የአማራና የኦሮሞ እነተኛ የዘር ምንጭ የሚለው መጽሐፋቸው ላይ ብዙ አንባቢ ያገኘ መጽሐፍ ላይ ኢሬቻ የኦሮሞ ባህላዊ ሃይማኖታዊ አምልኮ እንደሆነ እዛ ላይ ጽፈዋል። አንተ ደግሞ እዛ የሰጠው ቃለ ምልልስ ላይ እዛን ተቃራኒ የተናገርከው ኢሬቻን አንተ ምንድነው? ኦኬ እንግዲህ ኢሬቻን ብቻ ከመሰል በኢትዮጵያ ያለ በአዳም ልኩ ኢንክሉድ ኢሬቻም ሲጨመር በነገራችን ላይ እዛም ነገር ላይ አንድ ግልጽ ያደረኩት ነገር አለ። እኛ የተመሰረተንበት ሃይማኖት አለን አንዲት ሃይማኖት የሚላል መጽሐፍ ቅዱስ ላይ አይደለ የተመሰረተንበት ይሄ ቃል ነው ይሄ የእግዚአብሔር ቃል የሚባል አሁንም ተመልካቾች ክሊር እንዲሆንላቸው የሚያስፈልግ ማለት ነው። ኦርቶዶክስ 80 አህዱ አላት 15 ልዩነት አለ ከ66 ካቶሊክ 73 ተቀበላለች የ8 ልዩነት አለ የ7 ልዩነት አለ
بروتستانت 66 يقبلال 66 ب 73 ملي الله ب 80 هادو الله ወደ ሙስሊም ልምጣ አይ እሱ ነው ወሳኙ ነገር ማለት ነው ቅዱስ ቁርአን ከመቶዎች አመት በፊት ወረደ ተብሎ በቃንት የሙስሊም ስኮላር የሃይማኖት መምህር ነኝ የሚል ሰው እኔ አም ክርስቲያን ብዬ ስናገር እንቀበለው ምን አለኝ መሰረት አለኝ መመሪያ ህግ አለኝ ይሄው ህግ ስለዚህ አንድ ሙስሊም እኔ ሙስሊም ነኝ ካለ ቅዱስ ቁርአንን መቀበል አለበት ቅዱስ ቁርአንን መቀበል አለበት ቅዱስ ቁርአንን ያልተቀበለ ሙስሊም ሙስሊም አይደለም ይሄ አዲስ ኪዳን ነው ይሄ አዲስ ኪዳን መጽሐፍ ቅዱስ ጭማሪ የተባሉት መጽሐፍቶች በካቶሊክም ሆነ በኦርቶዶክስ ጭማሪ የተባሉት 15 እና 7 ብሉይ ኪዳን ላይ ነው ያሉት ይሄ ለአግባባን ይከባል አዲስ ኪዳን ላይ ያሉት 27ቱ መጽሐፍቶች ምን አላሉ አልተጨመሩ አዲስ ኪዳን ከማቴዎስ ጀምሮ ዮሐንስ ራእይ ብሎ ያወራል ይሄ ኦርቶዶክስም የምትቀበለው ነው ካቶሊክም የምትቀበለው ነው ፕሮቴስታንትም የምትቀበለው ነው አሁን ወደ ሙስሊሙም ስንመጣ ቅዱስ ቁርአን ላይ ሙስሊም ወንድሞቻችንም እንዲረዱ ምንፈልገው ማንንም እንጣብ የምናገረው ማለት ነው ቅዱስ ቁርአን ላይ ተውራትን ተቀበሉ ይላል ተውራትን ተቀበሉ ሲሉ ነብዩ አባታቸው ተውራትን ተቀበሉ ብለው ሲያስተምሩ ምንድነው ተውራት ሙሳ የሚባል እኛ በብሉይ ኪዳን የምንቀበላቸው ነቢያቶች ሙስሊሞች ይቀበላሉ ሙሳን ይቀበላሉ ዳዊትን ይቀበላሉ እንቀበሏቸው ነቢያቶች አሉ ስለዚህ ተውራት ማለት አምስቱ የኦሪት መጽሐፍ ነው ዘፍጥረት ዘጸአት ዘሌዋውያን ዘሁልቁ ዘዳግም የሚባሉ በሙሳ በኩል ወይም በሙሴ ተሳጡ አምስቱ የኦሪት መጽሐፍ ነው ስለዚህ እነዚህ መጽሐፍት በግልጽ የብሉይ ኪዳንን ዶክትሪን የያዙ መጽሐፍት ናቸው ከዛ በኋላ እንታየው መጽሐፍ ቅዱስ ላይ ለምሳሌ ኢያሱ ትላለ የሆነ እስራኤል የሚባል ሀገር ሲወርስና ኢያሱ የሚባል አገልጋይ ከሙሴ ቀጥሎ የቀጠለ መሪ ሲያወርስ ነው እንታየው ቀጥሎ ሩት ሊሉት መጽሐፍቶች ያነሳ በትመጣ ከነዚህ አሁን ከኦሪት ጋ ከእግዚአብሔር የተወከሉ ሰዎች ያደረጉት ድርጊት ነው እንደግለሰብ ደግሞ ውድቀትና መነሳትን የሚያወራ በቅዱስ ቁርአን ላይ ዘቡርን ተቀበሉ መዝሙረ ዳዊትን ተቀበሉ ይላል እኔ በነገራችን ላይ ቅዱስ ቁርአንን ቀራለሁ አንደኝ ቤቴ አከብራለሁ እግዚአብሔር ይስጣቸው ድሮ ቀዳማዊ ኃይለ ሥላሴ ነበሩ አስተርጉሞ የነበረው ጠፋ ቀጥሎ ሻላሙድ እግዚአብሔር ይስጣቸው እሳቸው አስተርጉሞ በአማርኛ ሙሉ ህዝብ አውቋል ምክንያቱም ድሮ ባረብኛ ነበር አሁን በእንግሊዘኛ አለ በአማርኛ አለ ቅዱስ ቁርአን ስለዚህ ዘቡርን ተቀበሉ ሲል እንደግለሰብ በንጉስ ዳውድ ይሉታል ዳዊት ውድቀትና መነሳት ያለ ድርጊት ነው የመዝሙረ ዳዊትን ተቀበሉ ነብዩ ተቀበሉ ቅዱስ ቁርአን ተቀበሉ ብሏል አሁን ስንት መጽሐፍ አገኘን ማለት ነው ስድስት መጽሐፍ አገኘን ማለት ነው እንግዲህ የዳዊት ህይወት ብለን እናስበው 75ቱ የመዝሙረ ዳዊት የጻፋቸው ህይወቱ ከአንደኛ ሳሙኤል ጀምሮ ከሁለተኛ ሳሙኤል ጀምሮ የነበረው ቆን ኤን ጀምሮ መጽሐፍቶች አገኘን ማለት ነው ተቀበሉ ተብሏል ሶስተኛ ኢንጂልን ተቀበሉ ይላል ኢንጂል ማለት ወንጌልን ተቀበሉ አራቱ ወንጌላትን ተቀበሉ ነው የሚለው እንግዲህ አንድ የሙስሊም ሃይማኖት ተከታይ የሆነ ሰው ቀጥታ ሊቀበል እኔ አሁን ተቀበል የተባልኩት ይሄን ነው ይሄን ተቀበል ተብያለሁ ተቀበል ተብሏል
በመቀበላቸው ደግሞ የሚያሳየን ነገር አለ። ነብዩ ኢሳ አልመሲህ ኢሳ ተብሎ እንደ አንድ ነብይ በዛ ቦታ ላይ አለ። ጌታችንና መድኃኒታችን ኢየሱስ ክርስቶስ አለ። አንጉዳይ ክሊርሊ ቅዱስ ቁርአንን ማንበብ ነው፣ ክሊርሊ መጽሐፍ ቅዱስን ማንበብ ነው በግልጽ። ስለዚህ ቅዱስ ቁርአንን የተቀበለ አንድ ሰው እነዚህ አልኳቸው መጽሐፍ መቀበል አለበት። አሁን ሌሎቹ በአዳም ልኮች ጋር ለማጣ ስለፈለኩ ማለት ነው። ለምሳሌ መጥቶ የሚፈርደው ማን ነው ብለ አንድ ሙስሊም አስተማሪን በጠይቅ ኢሳ ነው መጥቶ የሚፈርደው ኢሳ ነው ይላል። ቅዱስ ቁርአን እንጂልን ተቀበል ብሎ ሲያስተምር እኔ ቢሄድ ይሻላል አጽናኙን እልክላችኋለሁ ነው ያለለኛ በመጽሐፍ ቅዱስ በአዲስ ኪዳን አራት ወንጌላት። ያ እኔ ቢሄድ ይሻላል እልክላችኋለሁ ያለው አህመድ ነው መሐመድ ነው? ይሄም ማሰብ ትልቅ ነገር ነው። ይሄን እነሱ ተዋል። ዞሮ ዞሮ እነሱ የሚቀበሉት ነብይ ለኛ ጌታችን ነው። እነሱ ነገ መጥቶ ይፈርዳል በአለም መጨረሻ ይፈርዳል ያሉት ነብይ ለኛ ጌታችን ነው፣ ለኔ ጌታዬ ነው። መጽሐፍ ቅዱስን ለምናምን ስለዚህ መጽሐፍ ቅዱሳዊ መነሻለን። ስለዚህ ማንንም በኢትዮጵያ ውስጥ አሉ የሚባሉ ሃይማኖቶች ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም ይሄንን ባል ለማክበር በግልጽ ዶክትሪናል በህግጋት በህግ የተቀመጠው ነገር ማሰብ ትልቅ ነገር። ስለዚህ የመጀመሪያው ጥያቄ ሃይማኖት አንዲት ሃይማኖት ነው የሚለው አንዲት ሃይማኖት። ስለዚህ እግዚአብሔር የት ነው? በመጀመሪያ አንድ ነገር ልንገር፣ አሁንም ጨክኝ የምናገረው በሳር በመናምን አንተላለለ በኖ ዘመን እንደደረቀ አይተሽን የተብላ ነው እርግቧ የተላከችው። ቁራው በዛ ቀረ ሳር ይዛ መጣች ሳር አድጓል ብላ ነገ ተናገረችው። የምርቃትም ሆነ የከፍታ ወሬ ለሀገርም ሆነ ለምድር ማውራት አለብን። ማውራት ያለብን ከፍ የሚያደርገውን እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ ሪቻ በለው ጨምበላላ በለው በወላይት ያለውን በለው አሸንዳ በለው ባህል ኮረ ባህሉን ይቀጥል። ሃይማኖታዊ ግን ግራውንድ የለው። ሃይማኖታዊ ግራውንድ ካለው አጋንንት ነው። ይሄን በኮንፊደንስ ነው የምናገረው። ምክንያቱም እግዚአብሔር አሁን ለምሳሌ እኮ እነ ዲቦራ በወንዝ በዛፍ ስር ተፈርድ ነበር ይላል መጽሐፍ ቅዱስ። አባታችን አብርሃም በመምሪ አድባር ዛፍ ስር ነበር ይላል። ጥላ ነው የተጠቀመው። እስራኤል ብርድ ፀሐይ ስለነበረ ለጥላ ነው የተጠቀመው። አባታችን አብርሃም ቅቤ ያለቀለቀው እኔ ያደኩባት ሀገር ዝዋይ ሀይቅ ሰው ይበላል። ብዙ ሰው ከአዲስ አበባ ሄዶም ሲበላ ይተናል በዘመናችን። ዙዋይ ሁሉ ለገባ አዳራሽ ጋር ዛፍ አለ። እዛ ዛፍ ላይ አባቶች ተሰብስበው ያወራሉ፣ ፍርድ ሊሰጡ ይችላሉ ምናም አሉ። ዮሐንዛ ዛፎች የሚባሉ እዛ ወንዝ ዳር ነው። የማይረሳኝ ግን ብዙ ጊዜ የሚሰበሰቡት አዳራሹ ከመሰራቱ በፊት እኛ ቲማቲም ማርሽ የምንለቅምበት የወይን ቤቱ ቲማቲም የሚጣልበት ቦታ ላይ የሚቀመጡ አባቶች አሉ። ጥላ የሚፈልጉ ማለት ነው። ጥላ የሚፈልጉ ጉዳይ የጥላ አይደለም። የዙዋይ ሀይቅ ሰው ሲበላ ምንድን ነው የሚደረገው? ጥቁር ፍየል ይታረድና ይሰጣል። ያኔ አስክሬኑም ይተፈዋል። እንወሻሻለን እንዴ ዙዋይ አድገንበት? እግዚአብሔር የሚመለከው በእውነትና በመንፈስ ነው። ይኸውልህ ክርስቶስ ተንጠፍጥፎ ሞቶልናል። አሁን በእርድ የሚመለክ ነገር የለም።
ለምሳሌ ዲቦራ በአዲስ ኪዳን ላይ አንዲት ልጅ የና ሐር ምናምን የምትነግድ አፌ ላይ ነው ስሟ እችት እነ ጳውሎስ ሲሰብኩ ወንዝ ዳር አገኙት ይላል ወጥቷል አለ አባባል የቱ ጋ ነው መጽሐፍ ቅዱሳችን ወንዝ ላይ አምልኩኛ ነው እግዚአብሔር የሚመለከው በእውነትና በመንፈስ ነው በግልጽ እኮ የሬቻ ነገሮች እኮ ስምናነብ አንዳንድ ነገር በግልጽ የተናገሩት ነገር አለ ሰይጣን የለም ብለው ያምናሉ ሰይጣን ከሌለ እግዚአብሔር የለም ማለት ነው ማለት ነው ይሄ ቃል ሰይጣን የለም ብሎ ነው እንዴ አለ ብሎ ነው ቤዚኩ ምንድነው በነገራችን ላይ አንድ ትልቅ ወዳጄ በደርግ ዘመን የደርግ ባለስልጣን ናቸው በጣም የተከበሩ ወዳጄ ናቸው አሁንም ወዳጄ ናቸው በደርግ ዘመን 300 ምናምን ጠንቋዮችን አስረው ድንጋይ ያስፈነጡ የቀን ስራ ያሰሩ ህይወታቸው ለውጣቸዋል ይሄን ነግረውኛል ከባል ለባባል ስለዚህ ሃይማኖት ከሆነ ቤዚክ ግራውንድ ለቃውን ለካቶሊክ ለሙስሊም ለኦርቶዶክስ ያመጣውትን ቤዚክ ግራውንድ ከዚህ ነው እናመልከው ብሎ መነሳት አለበት ከዛ በተረፈስ እኛ ቤት አልነበረም እንዴ እኔ ባለቤቴ እኮ የቁንዲ አድባርም ይባላል እንዴ ነውር አይደል እንዴ ዛፍ ሲለቀለቅ ቅቤ በተወደደ ቅቤ እኔ አንድ ነገር ልንገረ እዚህ አይደለም አሁንም በድፍረት እናገረው ማለት ነው የአንድነት ፓርክ የተባለው ቦታ ገብቻለሁ ከአንድ ሚኒስቴር ጋር በመሽት ነው የተነጋገርኩት ከአንድ ሚኒስቴር ጋር ተነጋግሬያለሁ አሁን የኦዳ ዛፍ መሰብሰቢያ ብቻ ነው ወይስ ማምለኪያም ነው እኔ በዘመኔ መሰብሰቢያ ማምለኪያም ነው ቅቤት ይጠጣይ ነበር እግዚአብሔር የቱን ዛፍ ነው ቀቡልኝ ቅቤ ያለ ስለዚህ እኔ እንደዚህ ብዬ መክሬዋለሁ ለዛ ወንድሜ ማለት ነው ሚኒስተር ዴታ ይመስለኛል ወንድሜ ያልኩት ጥሩነቱ የኦሮሞ ካልቸርን ስታሳዩ ሁለት ነገር ነው ያረጋችሁት አልኩት አንዱ ፈረስ አስቀምጣችኋል ሁለተኛ ደግሞ የኦዳ ዛፍ አስቀምጣችኋል እኔ ፈረሱ ብቻ ይበቃናል ፈረሱ ገባ ስለዚህ አምልኮ ማስፋፋት ነው እንዴ የደብረ ዘይት ወንዝ እኔ እኮ ሶስተኛ ሚሽን ሆነ አይጉዘይ እኮ ደብረ ዘይት እኮ ነው የሰራሁት እ ስንት ልጆች አልበላብንም እንዴ ምን ተደርጎ ነበር ልጆቹ ነው የተፋለን ይሄው በኢትዮጵያ ምድር ላይ መከበርና መንገስ ያለበት እግዚአብሔርና እግዚአብሔር ብቻ ነው እግዚአብሔር ደግሞ ማንነቱ በመጽሐፍ ቅዱስ ቁጭ ተብሎ ተነግሮልናል እኔ ይሄው ፕሮፌሰር ጻፈው ማን ጻፈው የኔ ጉዳይ አይደለም ገብቷል አንተላለንም ስንት ባላብትና ስንት ሙር አውሊያቤስ እንደፋደፋል ተገናኘንም እንዴ ሌላው የዚህ ሃይማኖት ቀንደኛ አንድ መሪዎች ምን አይነቶች ናቸው አውሊያቤት የሚሄዱም ናቸው ይሄው ክርስትና ነው ምንም ኮምፕሮማይዝ የማይደረግበት ማንመቻመችበት ይሄ ነገር በመጽሐፍ ቅዱስ ላይ ነበር ወይ አንደኛ ነገስትና ሁለተኛ ነገስት ላይ ሶሎሞን ከነገሰ በኋላ ኢዮሮባአምና ሮባአም የሚባል ነገሱ ከዛ በኋላ የተለያዩ ንጉሶች እየመጡ በአካብ ዘመን የአካብ ምስት የምታመልከው ኤት በአል የሚባል የፊንቄናው ያምላክ ነበር ስለዚህ እሱንም ማምለክ ጀመሩ ስለዚህ እግዚአብሔር መጽሐፍ ቅዱስን በአንክሮት ብታጠናው እንደዚህ ብሎ ይናገራል በኮረብታ ላይ የነበረውን መስገጃ አላፈረሱልንም በአባቶቻቸው መንገድ ሄደዋል ይላል በኮረብታ በለው በወንዝ በለው የሚመለክ አጋንንት ነው እግዚአብሔር የሚመለከው በልብ ነው እግዚአብሔር የልብ አምላክ ነው በልቤ ነው ያለን ከታቦቱ በኋላ በልቤ ብሎ ነው ያወራ ባይል ከሆነ እኔ ሁሉ በዩኒስኮም በለው በምንም ተንበለው በፈለከው ይመዝገብ ምን ችግር አለ እንኳን ይሄ የጌዎችና የሌዝቢያንሶች ድርጊት አልተመዘገበም እንዴ ከዚህ አልተወራም እንዴ በሚዲያዎች ያንም መጨረሻ እኮ ነው የኢትዮጵያ ህዝብ መንቃት ያለበት ባዕድ አምልኮን ከምድሩ ላይ ጠርጎ ማውጣት አለበት የኦሮሞ ህዝብ የሞተለት ክርስቶስ ነው
ማንንም መቻመቸው የወላይታ ህዝብ ሞተለት ክርስቶስ ነው የሃይማኖት መሪዎች እናስተምረው ይሄን ነው ከክርስቶስ ውጪ በኢራይ በዓላት አሉ አሉ የእስራኤል በኢራይ በዓላት 7 እና 8 ናቸው የመጨረሻው በግልጽ በዓላት እኮ የሚለው ነገር ከዛ ነው አንዳንድ ነገር የተወሰደው ማለት ነው ምን ማለት ነው ይሄን ከሰዘ የነዶ የፋሲካ የቂጣ በዓል ነፃ ያወጡበት ምክንያታዊ ነው እሳው ምክንያቱ ምንድነው ይሄን በዓል ለማክበር እግዚአብሔር ፈጣሪን የማመስገኛና የማምለኪያ ፈጣሪን የማመስገኛና እግዚአብሔር በአንደበት ነው የሚመሰገነው ወጀማ በእርዳ ይመሰገንም በአዲስ ኪዳን ሃይማኖት ሆነ አለቀ መጽሐፍ ቅዱስን ምንም አናመቻምቾ መጽሐፍ ቅዱሳዊ ኤቪደንስ የለም ኤቪደንስ ካለ የፈለገ ሰው ያምጣል በአዲስ ኪዳን እና ሐዋርያው ቅዱስ ጳውሎስ እና ሐዋርያው ቅዱስ ጴጥሮስ የሰበኩት ወንጌል ወንጌል ነው ምንም ተሰብስበን ወንዝ ዳር ሄደን እንድናደርግ ምናምን ነገር አልተባለም እኔ አንድ ነገር ልንገር በኢትዮጵያ ውስጥ በጣም ልቤ የሚቆጭበት እኔ በነገራችን ላይ ሰውን አከብራለሁ ሰውን ግን አልፈራም ልንገር በቅርብ ጊዜ የባለቤቴ ያክስቷ ልጅ ታገባ ነበር የሐዋርያት እምነት ተከታይ ነች እኔ ከሙከውዎቹ ጋር እንነጋገራለን በደንብ ነው የምንነጋገረው ያቀን የነበረውን ነገር ሁሉም ሰው ያቃል የኢትዮጵያ ባንዲራን ያሸጋገሩ ሰው ነበሩ በአንድ ወቅት በዚህ በሁለት አመት ውስጥ የሁለት የኢትዮጵያን ባንዲራ ተቀብለው ለትውልዱ አሻግራለሁ ያሉ ሰው ነበሩ እኚህ ሰው እንተዋወቃለን በጣም እንተዋወቃለን ድንገር በዚህ ቃል ግን ቀልድ የለም ከዛ በኋላ ምርቃት ልስጥ አሉ ምርቃት መስጠት አለብኝ ወተት ግዙና አምጡ አሉ ወተት አምጡ አሉ እኔ አንድ ነገር ሼም አይደል እንዴ እኛ ብሎ ትፍታ ያለ ጫት መናን አይደል እንዴ አሁን ምን ችግር መልካም የትዳር ዘመን ከዛ ወተት አይተፉም አልኳቸው በኢትዮጵያ ተውሎ በነበላቸው አባት ማለት ነው አይተፉም እንዴ ልጅቷ ይውክ ተተኩሳ ምናምን ወተት ላይ ወላይ ምናምን ይተፋል እንዴ በተወደደ ወተት ጻል ልጅ አይጠጣውም እንዴ ወተት እግዚአብሔር በመርቃት ነው የሚያምነው ስለዚህ ምንድነው ግራውንዱ አንድ ሃይማኖት ከተባለ ሃይማኖታዊ ግራውንዱ መታየት አለበት ባህል ነው ከተባለ ነገርኩኮ ጌዎች ምናምን ምናምን አሁን ባህል ያከበሩ ነው ስለ ትምህርት ቤት ሞዴል ክሬዚ ጌይ ምናምን ብለን ባህል እየተከበረ ነው በመንግስቱ ኃይለ ማርያም ጊዜ እኮ ክብረ በዓል ነበር አይደለ መስከረም 2 የሚባል ክብረ በዓል ማለት ነው የልፋት ውጤት ያገኘንበት ተብሎ ማለት ነው ይሄ ክሊር መሆን አለበት እኔ አንዱ ነው ልንገር አሁን አንተ ማለት ከአጋንንት ምናምን ምናምን ማለት ነው እንደምነግረ እኔ እኮ ያለፈው አመት ሬቻ በዓል ቲሸርት የተሸጠው ቤተክርስቲያን ውስጥ ነው ሄጄ ኡኡ ብያለሁ ማንንም ልፈራው አካአብ ልንገር በኢትዮጵያ ምድር ላይ አካአብ ነው በመጽሐፍ ቅዱስ ላይ እስራኤልን እንደዛ ገደል ውስጥ የከተተው ቤተ ክርስቲያን የሞተላት ክርስቶስ ነው። ሃይማኖት ከሆነ መነጋገር እንችላለን። አንድ ሃይማኖት ሲጀመር አንዲት ሃይማኖት ሲል አመሰራረቷ ተቀምጧል። ኦርቶዶክስ የምታምንበት፣ ካቶሊክ የምታምንበት፣ ሙስሊም የሚያምንበት አሁን ቀድም እንደነገርኩ አንድ ሙስሊም የሚል ሰው እነዚህን ተቀብሎ ከተከበረ አለ ወይ? በቤተ ክርስቲያን በማቀው ቤተ ክርስቲያን እኔ ሰፈር የርቻ ቲሸርት ሸጥ ነበር ሄጄ ካስተዳደሩ ጋር ተነጋገር ያለው ምን ያስደንቃል 97 ላይ እኔ ደብረ ዘይት ወንጌል ሰብካል ነበር ርቻ ሲከበር አንዳንድ ቄሶችን አላገኘውኝም አልገሰጽኩኝም ምንድነው የሚያስፈራው እንዴ ከእግዚአብሔር ከሆነ እግዚአብሔር የቱ ጋ ነው በእንዲህ ሁኔታ የተመለከው ኤቪደንስ ይስጡ ፈጣሪ ብለን ደግሞ አንመቻመችም እግዚአብሔር ነው ጥሩ ቢኒ ከዚህ በላይ በንቆየ ደስካለ ነበር ግን ብዙ ስላወራን በቀጣይም ብዙ ምንነጋገራቸው ወራቶች ይኖራሉ ለዛሬው ግን ሰፊውን ጊዜን ስለሰጠን በተመልካቾች ስም በመግቢያዬ ላይ እንዳልኩትኝ አመሰግናለሁ እግዚአብሔር ይስጥልኝ እኔ በጣም ነው ማመሰግነው እግዚአብሔር ይባርካችሁ ፊቱን ያብራላችሁ ሰላሙን ይስጣችሁ ታንክ ዩ